እሺ፣ ሰላም ብያለሁ። አሁን ዝግጅታችንን መጀመር የምንችል ይመስለኛል። የቴክኒክ ጉዳይ ነበር ትንሽ እንትን ያለን፣ አሁን ተስተካክሏል ተብያለሁ። ስለዚህ አሁን ዝግጅታችንን መጀመር እንችላለን። እስካሁንም ስላስጠበቅናችሁ በአዲስ ምዕራፍ ለፍትህና ለእኩልነት ስም ይቅርታ እጠይቃለሁ። እሰማለሁ። ትሰማለት። እሺ፣ ከተሰማው መቀጠል እችላለሁ። እንግዲህ አሁን ዝግጅታችንን እንጀምራለን። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የአዲስ ምዕራፍ ለፍትህና ለእኩልነት የሳምንታዊ የውይይት መድረክ ታዳሚያን። አዲስ ምዕራፍ ለፍትህና ለእኩልነት ሀገራችን ኢትዮጵያ ላይ ፍትህ፣ እኩልነትና ዲሞክራሲ አስተዳደር ይሰፍን ዘንድ በበጎ ፈቃደኛ ግለሰቦች የተቋቋመ ድርጅት ነው። ይህ የውይይት መድረክ ደግሞ አንዱ የስራችን ክፍል ሲሆን ጤነኛ የሆኑ ውይይቶች ከምን ጊዜውም በላይ አሁን ያስፈልጉናል ከሚል እሳቤ የተጀመረ ነው። በዚህም መሰረት ላለፉት 13 ሳምንታት ሀገራችንን የተመለከቱ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮችን አንስተን ርዕሰ ጉዳዩ ይመለከታቸዋል ያልናቸውን ምሁራን ጋብዘን ስናወያይ ቆይተናል። እነሆ ዛሬ ደግሞ ተመሳሳይ የሆነ አስፈላጊና አንገብጋቢ ጉዳይ ይዘን እዚህ እንገኛለን። በዚህም መሰረት ስለ ለውጥ አመራር ወይም ቼንጅ ሊደርሺፕ አንስተን እንወያያለን። የለውጥ አመራርን ባህሪያት እንዲሁም ለውጥን አስታኮ ስልጣን ላይ የሚመጣ አካል ምን አይነት ባህሪዎች ይኖራቸዋል የሚለውን እንዳስሳለን። ይህንን ስናደርግ ዘንዳ በሀገራችን ኢትዮጵያ በአሁኑ ወቅት እየታየ ያለውን ለውጥ እንደ መስታወት በመጠቀም ለማሳየት ይሞከራል። ለዚህ ርዕስ ይመጥናል ያልነውን እንግዳም ለዛሬ ጋብዘናል። እንግዳችን አቶ አብዬ ያሲን ይባላሉ። አቶ አብዬ ያሲን በአሁኑ ወቅት በቤልጅየም ሀገር የሚኖር ሲሆን በዛው ሀገር የኮሚኒቲ መሪና በሀገራችን አሉ ከሚባሉ አክቲቪስቶች ወይም አራማጆች ውስጥ ይመደባል። አቶ አብይ ያሲን በሄልዝ ኬር ማኔጅመንት ኤንድ ፖሊሲ የማስተርስ ኦፍ ሳይንስ ዲግሪ ያላቸው ሲሆን በዚሁ የማስተርስ ዲግሪያቸው ደግሞ በሊን ሊደርሺፕ ስፔሻላይዝ አድርገዋል። ስለዚህም አቶ አብይ ያሲን የመግቢያ ሀሳባቸውን ስለ ለውጥ አመራር ያቀርቡልንና የውይይት መድረኩን ለአድማጮቻችን ክፍት እናደርጋለን። ዝግጅታችን በቀጥታ ዙም ላይ ወይም በፌስቡክ ገጻችን ላይ በመግባት መከታተል ትችላላችሁ። ውይይቱን እየመራው እስከ ማብቂያው ድረስ አብሬያችሁ የምዘልቀው ፈይሰል ያሴን እባላለሁ። የአባት መመሳሰል ይኖራል ከአቅራቢው ከዝግጅታችንን ከሚያቀርቡት ግለሰብ ጋር፣ ግን ያው ወንድማማቾች አይደለንም፣ የስጋ ግንኙነት የለንም። ስለዚህ አሁን መጀመር እንችላለን። ከተሰማው አቶ አብዬ መድረኩን ለአንተ እለቃለሁ። ይቅርታ አንተ እያልኩ መቀጠል ይሻላል መሰለኝ። አንቱና አንቱን አንተን እያደበላለኩ ስለሆነ አንተ ብዬ ልቀጥል። ያሲን አብዬ ይቻላል። የሚመረጠው እሱ ነው። ባርከባ በዛው ቀጥላለሁ። እንግዲህ መድረኩ ያንተ ነው። ሀሳብህን ያለህን ሀሳብ አካፍለን። ኦኬ፣ በመጀመሪያ ደረጃ ያው እዚህ ስላጋበዛችሁኝ እድሉን ስለሰጣችሁኝ በጣም አመሰግናለሁኝ። ጀዛኩሙላህ ኸይረን። በመቀጠል እንግዲህ ለዛሬ ያው ቀደም ብሎ ወንድሜ እንዳስተዋውቀው የተወሰነ ያለኝን ሀሳብ እንዳጋራ የተመረጠው ቼንጅ ሊደርሺፕ በሚል ነው። ኢንሻአላህ ያው እንዳልኩት የተወሰኑ መነሻ የሚሆኑ ነገሮች አነሳለሁ። በዛ ሂደት ላይ በፕሬዘንቴሽኔ ውስጥ በአሁኑ ሰዓት በኢትዮጵያ ውስጥ ያለውን የለውጥ ሂደት ከግምት እያስገባን እንድንሄድ እፈልጋለሁ እና ኢንሻአላህ ፕሬዘንቴሽኔ ለእኔም ለእናንተም ያመች ዘንድ እንዲሁ ጋይድ የሚያደርግ ፓወርፖይንት አለ። እሱን ሸር አደርግና ወደዛው እንሄዳለን ኢንሻአላህ።
ኦኬ፣ እስኪ ወንድሜ ፈይሳል እንትኑም ስክሪኑ የሚታይ ከሆነ ኮንፊርም አድርግልኝ። ስክሪኑ አሁን ይታያል። ኦኬ፣ መርሐባ። ያው እንግዲህ ቼንጅ በእንግሊዝኛ ነው ፕሬዘንቴሽኑ የተዘጋጀው፣ ነገር ግን የምናገረው በአማርኛ ይሆናል። እዚህም እዛም ግን የቋንቋ መደባለቅ ሊኖር ይችላል፣ እሱን ትታገሳላችሁ። የሚቻለውን ያክል ግን አማርኛ ብቻ ለመወሰን እሞክራለሁ። እንግዲህ የለውጥ አመራር የሚል ርዕስ ነው የተሰጠኝ። እንዲሁ በዚህ ዙሪያ ያሉ አርቲክሎችን በሚዳስስበት ወቅት የተለያዩ ያገኘኋቸው እንትኖች ነበሩና አንዱ ለምሳሌ ምንድን ነው የሚለው ቱ ሰርቫይቭ ዩ ኒድ ቱ ኢቮልቭ ይላል። ቱ ኢቮልቭ ዩ ኒድ ቱ ቼንጅ አንድ ቼንጅ ኒድ ቱ ቢ ሌድ ቱ ሊድ ቼንጅ ዩ ኒድ ቱ ቢ ቼንጅ ባይ ዩርሰልፍ። እና በተለይ ደግሞ በለውጥ ሂደት ላይ መጥፎ አመራር ካለ የሚከተለው ኬኦስ ይሆናል፣ ወይም ትርምስ እና አስፈላጊ ክስተቶች ይኖራሉ ማለት ነው ከታሰበለት ሂደት ውስጥ። እንግዲህ ቼንጅ ሊደርሺፕ የሚለውን በምናነሳበት ወቅት ሁለት በጣም ወሳኝ የሆኑ ነገሮች እናገኛለን። የመጀመሪያው ለውጥ ምንድን ነው? ለውጥ ምን ማለት ነው የሚለውን በትክክል መረዳት መቻል አለብን። ከዛ ቀጥለን ደግሞ አመራር ወይም መሪ ወይም መሪነት የሚለውስ ምንድን ነው የሚለውን ማየት የግድ ይለናል። ካለበለዚያ ሌሎች የምናወራቸው ነገሮች ሁሉ መሬት ላይ ያልሆኑ ሰማይ ላይ የተንሳፈፉ ነው ይቀራሉ ማለት ነው። ስለዚህ እኔም በንግግሬ ውስጥ በመጀመሪያ ደረጃ የተወሰነ ጊዜ ለውጥ በሚለው ላይ ጊዜ ወስዳለሁ። ከዛም ሊደርሺፕ ወይም ደግሞ አመራር የሚለውን አይና ሁለቱም በማጣመር ምን አይነት ባህሪያቶች ይኖራሉ የሚለውን ለማየት እሞክራለሁ። እንግዲህ ለውጥ የሚለውን በትርጉም ደረጃ ዝም ብሎ ጥሬ ትርጉሙን ካየ ነው አንድን ነገር አሁን ካለበት ወይም በፊት ከነበረበት ወደ ሌላ ወደ የተለየ ነገር መውሰድ ሊሆን ይችላል። በተለይ ደግሞ አገርን፣ ድርጅትን ከፊታችን አድርገን ለውጥ የሚለውን ነገር በምንናገርበት ወቅት አንድን ድርጅት ወይም አንድን ሕዝብ አሁን ካለበት ሁኔታ ወደፊት ወደሚፈለገው ሁኔታ ለመውሰድ የሚደረግ ጉዞ ይሆንና በዛ ጉዞ ሂደት ውስጥ የሚከሰቱ ነገሮችን በአግባቡ ማኔጅ አድርጎ መሄድ ይሆናል ማለት ነው። ስለዚህ ይሄንን ትርጉም ይዘን እንሄዳለን። ያንን ትርጉም በምናይበት ወቅት ሁለት ነገሮች አሉ። የመጀመሪያው መነሻ አለው ለውጥ በምናስብበት ወቅት፣ ሁለተኛው ደግሞ መድረሻ አለ። እነዚህ ሁለቱ በሌሉበት ሁኔታ ለውጥን ማለት አንችልም፣ ማሰብ አንችልም። ነገር ግን በእነዚህ ሁለቱ መካከል እጅግ ውስብስብ የሆነ አዳጋች የሆኑ ሂደቶች አሉ። እነዚህ ሂደቶች ማኔጅም እነዚህን ሂደቶች የምናይበት የምናካሄድበት ሁኔታ የውድቀታችን ወይም ደግሞ የስኬታማነታችን መወሰኛ ይሆናል ማለት ነው። እና ከውስብስብነታቸው በመነሳት ብዙውን ጊዜ ጥናቶች እንደሚያመለክቱት ወደ 70% የሚሆኑ የለውጥ ሂደቶች ወይም የለውጥ ጥረቶች ሙሉ ለሙሉ የታሰባላቸውን ዓላማ ሊመቱ እንደማይችሉ ይገልጻሉ ማለት ነው። ስለዚህ ይህንን ውስብስብ ሂደት ለመረዳትና እንደዚሁም በአግባቡ ከሚፈለገው ውጤት ለመድረስ ሲባል ምሁራኖች የተለያዩ ለውጥን የምናይበትና ለውጥ የለውጥ ሂደትንም ደግሞ በአግባቡ የምናስተናግድበት ወይም እንድናስተናግድ የሚያስችሉን የተለያዩ ዘዴዎችን
አቅርበዋል። ከነዚህ መካከል ለተወሰኑትን ለማየት ሞክራለሁ። ምናልባት ባለፈው ወንድሜ ዶክተር አወል በምሁራን ዙሪያ ባቀረበው ሌክቸር ውስጥ ጠቀስ አድርጎ ያለፈው አንድ የለውጥ ሂደት ያሳያል ብሎ ያቀረበው አለ። ታስታውሱ ከሆነ ይሄ ሶስት ደረጃ ያለው የሊዊንስ ሞዴል የሚባል አለ። ፍሪዝ፣ ቼንጅ እና አንፍሪዝ ብሎ ይገለጸዋል። ይሄንን ኮንሴፕቱን በአጠቃላይ ምንድን ነው እንትን የሚለው እንዳልኩት መነሻ ለለውጥ አለ፣ መድረሻ አለ። ስለዚህ በዚህ እንትን በትክክል ለመረዳት ለምሳሌ ይሄ ኪዩብ ወይም አራት ማዕዘን የሆነ በረዶ ቢኖረን ሶስት ወይም ይሄ ኮን ሼፕ የሆነ ወይም ሶስት ማዕዘን የሆነ በረዶ እንዲኖረን ብንፈልግ ወደዛ ለመድረስ እንድንችል የግድ መካከል ላይ ያንን ማቅለጥ መቻል አለብን። ያንን ካቀለጥን በኋላ ይህን አራት ማዕዘኑን ወይም ኪዩቡን ካቀለጥን በኋላ ወደምንፈልገው ቅርጽ አስይዘን እንደገና ያንን ሪፍሪዝ ማድረግ እንችላለን የሚል ነገር ግን ሊዊን ይሄንን ሶስት ሞዴሎች በሚያስብበት ወቅት ሪሊ እንደዚህ የምናየው ፊት ለፊት የምናየው ግዑዝ የሆነ ሸፕን ነገር ጠረጴዛን ወደ ቁምሳጥን ወደ መቀየር አይነት ሀሳብ ነው አሁን በዚህ በሚያመላክተን። ነገር ግን ከዛ ጀርባ ያለው ትኩረቱ ቢሄቪየር ላይ ነው፣ ባህሪ ላይ ነው። ለዚህ ሲባል ከዚህ ከነዚህ ሶስት ሞዴሎች በፊት ሶስት የሰራቸው ጥናቶች ነበሩ። የመጀመሪያው ይሄ ፊልድ ቲዮሪ የሚባል እንትን አለው። ምንድን ነው? በዚህ በፊልድ ቲዮሪ ውስጥ የግለሰቦችን በስብስብ ውስጥ ያላቸውን ባህሪ ያይና የግለሰቦች ባህሪ በስብስቦች ባህሪና ሁኔታ የሚቀረጽ ነው። የግሩፕ ፍላ ወይም ባህሪ ደግሞ ካሉ ነባራዊ ሁኔታዎች በሚፈጠሩ ኃይሎች በየጊዜው የሚለዋወጥ እንጂ ምን ጊዜ ኮንስታንት የሆነ አንድ አይነት ነገር አይደለም። ይሄ ኳዚ ኢኩሊብሪየም ምንድን ነው? በለውጥ ሂደት ውስጥ በሚደረጉ ግጭቶች እና ፍትጊያዎች ውስጥ ሚዛናዊነት ጠብቆ የሚኖር ነው ይላል። በሁለተኛው ግሩፕ ዳይናሚክስ በሚለው ጥናቱ ደግሞ ይሄ የግለሰቦች ባህሪ ስብዕና ድርጊት አንድ ጊዜ ባረከላሁ ፊኩም አፎን ይሄ የግለሰቦች ባህሪ በግሩፕ ዳይናሚዝም የሚለወጥ ከሆነ እነዛን የዛን የግሩፑን ባህሪና ድርጊት በዛ መልኩ እንዲገለጽ የሚያደርጉ ኃይሎችን ማወቅ ከቻል እነሱን ለምንፈልገው አይነት ሂደት ጠቃሚ የሆኑትን በማጠናከር መጥፎ የሆኑትን ደግሞ በማዳከም ወደምንፈልገው ለውጥ እንሄዳለን ይላል። ሶስተኛው በአክሽን ሪሰርች ደግሞ ይሄ የምንፈልገው ለውጥ ለመድረስ አላስፈላጊ የሆነ ባህሪን አዳክመን ወደ ሌላ ለመሄድ እንችል ዘንድ እነዛ ግለሰቦች ወይም ቡድኖች ወደዛ ለውጥ ሊያመራቸው የሚችል ነገር እጃቸው ላይ መኖር መቻል አለበት የሚል ነገሮችን ከሰራ በኋላ ነው ይሄንን ወደ ለውጥ ሂደት እንዴት እንመጣለን የሚለውን ያስቀመጠው ማለት ነው። አሁን አንድ ለምሳሌ እንትን ብናነሳ ብዙ ጊዜ ይሄ ጫት ለምሳሌ በሀገራችን በሰፊው ይመረታል፣ በሰፊውም ይበላል። ነገር ግን ያንን ልምድና ያን ድርጊት መጥፎ ነው ብለን ካሰብን የመጀመሪያው የሚኖረው ግለሰቦች በእንደዛ አይነት ህብረተሰብ ውስጥ ሊኖራቸው
የሚኖራቸው ሚና እንደ ግለሰብ ሳይሆን እንደ ግሩፕ ማየት መቻል አለብን። ሁለተኛ ያንን እንዳመርቱ ወይም ደግሞ እንዲቀሙ የሚያደርጋቸው ሁኔታ መረዳት መቻል አለብን። ያንን እንዳመርቱ ምንፈልገውን ባህሪ ኡል ለማድረግ ሌላ ያንን ሊተካ የሚችል ባህሪ ማቅረብ መቻል አለብን በሚለው አይነት ለናየው እንችላለን። ይሄ አስፈላጊነቱ ለምንድን ነው? በተለይ አንፍሪዝ የሚለው ቢሄቪራል አንፍሪዝ ለማድረግ ወይም ደግሞ ለማቅለጥ በመናስብበት ወቅት ሌሎች እይታዎችን አቅርበን ሰዎች ያንን የምንፈልገውን ባህሪ አዶፕት እንዲያደርጉ እንዲቀበሉት ማድረግ መቻል አለብን ማለት ነው። አለበለዚያ ያንን ማናደርግ ከሆነ አንፍሪዝ ፕሮሰስ በራሱ ሊከናወን አይችልም። ለምሳሌ የኢትዮጵያን አሁን የወቅቱን ሁኔታ በመናይበት ወቅትና የኢሃደግ በተለይ በዶክተር አብይ የተጀመረውን ለውጥ በመናይበት ወቅት መጀመሪያ ያመጡት ምንድነው? ያን ባህሪ አሁን ያለውን የአሰራር ሂደት መለወጥ ካልቻል ህልውናችን ጥያቄ ውስጥ ይገባል። ነገር ግን ያን ህልውናችንን ወል ለማድረግ ለማስቀጠል ደግሞ ይሄ አይነት አሰራር ያስፈልገናል የሚለውን ያቀረቡበት ሁኔታ አለ። ስለዚህ ይሄንን የለውጥ ሂደትን የመጀመሪያ ለውጥ ሂደትን በመናስበት ወቅት እንደዛ አይነት ሂደቶች ያስፈልጉናል ማለት ነው። ይሄንን አዘጋጅተን ለለውጥ የምንፈልገው ባህሪ ወይም ለለውጥ የምንፈልገው ሰብጀክት ለለውጥ ዝግጁ ከሆነ በኋላ የምንፈልገውን አይነት ለውጥ እናመጣለን ማለት ነው። ሶስተኛው ጋር ስንመጣ ይሄ የምንፈልገው ለውጥ ቀጣይነት እንዲኖረው የማድረጊያ ደግሞ ሌሎች ስቴፖች ያስፈልጉናል ማለት ነው። እና እነዚህ ሶስቱ ከአንድ በአንድ ጀመር የሚለዋወጡ ሳይሆኑ ብዙ ፕሮሰስ በውስጣቸው ያላቸው እንደዚሁም ደግሞ እያንዳንዳቸው የተለያየ የአመራር ካፓሲቲ የሚፈልጉ ናቸው። ለምሳሌ አንፍሪዝ የሚለውን በመናይበት ወቅት ቀደም እንዳልኩት ምን አይነት ለውጥ ያስፈልጋል የሚለውን ከማያት ጀምሮ ለዛ ለውጥ ሂደት ድጋፍን ማሰባሰብ እንደዚሁም ደግሞ ያን በዛ የለውጥ ሂደት ውስጥ የሚነሱ የአለመገንዘብም ሊሆን ይችላል ወይም ደግሞ purposefully ስራ ተብሎ የሚደረጉ እንቅፋቶች ካሉ እነሱን የማስወገድ ሂደትን ያጠቃልላል። ለውጥ ሂደት ላይ ያለን ደግሞ በተለይ ለውጥ ሂደቱን በተመለከተ የሚነሱ ጥያቄዎች ካሉ አሉባልታዎች ካሉ እነሱን ሙሉ ለሙሉ መመለስ መቻል አለብን። እንደዚሁም ደግሞ ያንን የለውጥ ሂደት የሚያከናውኑ ኃይሎችን ከምንጊዜውም በላይ ማገዝ መቻል አለብን። እንደዚሁም ደግሞ ብዙ ሰዎችን ብዙ ሰብጀክቶችን ማካተት መቻል አለብን። በዚህ ሂደት ውስጥ ግን ከግለሰቦች ይልቅ ግሩፕ ላይ ትልቅ ፎከስ እናደርጋለን ማለት ነው። ይህንን ዳይሬክትሊ ወደ አሁን ወደ ኢትዮጵያ ነባራዊ ሁኔታ በምናይበት ወቅት ለምሳሌ ዶክተር አብይ በተከታታይ የሚለው እንትን ነበር የመጥፎ ሐሳብ ያላቸው ወይም ሌሎች ግለሰቦች ይኖራሉ ሌላውስ ካልተቀበላቸው ድረስ የሐሳብ የግለሰቦች ሆኖ ይመክናል የሚል እንትን አለው። እና እነዚህ ነገሮች የምናየው ምንድነው? ይሄ ፕሮሰስ ይሄ ለርኒንግ አን ለርኒንግ ፕሮሰስ እንዲቀጥልና ስኬታማ እንዲሆን የሚያግዝ ሆኖ ይገኛል ማለት ነው። በተለይ ይሄ አንፍሪዝ ይሄ ፍሪዚንግ ላይ ተመልሰን የምንፈልገውን ለውጥ ስታንዳርዳይዝ ማድረጉ ላይ ትንሽም ይሁን ትልቅ የሚገኙ ዲሎች በደንብ መጉላት መቻል አለባቸው። እንደዚሁም ደግሞ ያንን የምንፈልገው ለውጥ ዘላቂ እንዲሆን የሚያስችሉ መሰረታዊ የሆኑ ሂደቶች መኖር መቻል አለባቸው ማለት ነው። እንግዲህ የአንዱ ለውጥን እንድናይ የሚያደርገን ወይም የለውጥ ሂደትን እንድንመለከትበት የሚያደርገን ይሄ ሶስት ደረጃ ያለው
የሊዊንስ ሞዴል ነው ማለት ነው። ነገር ግን ይሄ ብቻ አይደለም። ሌላኛው እንደዚሁ ለውጥን እንድናይ የሚያስችለን ሞዴል ደግሞ ይሄ ማክኒሲ ሞዴል የሚባለው ነው። ይሄ ሞዴል 8 ስቴፖች አሉት። ሰባት ስቴፖች አሉት። እነዚህ ሰባቱ በኤስ ነው ሁሉም የሚጀምሩት እና ብዙ ጊዜ ዘ 7 ኤስ ሞዴል በሚል ነው የሚገለጸው። ይሄ ሞዴል ደግሞ ከዛኛው በተለየ መልኩ በተለይ ድርጅታዊ ለውጥን ለማምጣት በሚናስብበት ወቅት መሄድ ያለብንን ስቴፖች ያስቀምጥልናል። ለምሳሌ እዚ ላይ እንደተቀመጡት የሚጀምረው ከስትራቴጂ ነው። ስትራቴጂ ይጀምራል። እዚህ አንድን ነገር ለማስፈጸም ለማካሄድ እየተጠቀምንበት ያለው ስትራቴጂ ምንድን ነው የሚል ጥናት መጀመሪያ ማድረግ መቻል አለብን። ለዚህ ደግሞ ለምሳሌ አላማችን ለመሆኑ ምንድን ነው? አላማችን ምንድን ነው የሚለው ጥያቄ ወሳኝ ይሆናል። እንደዚሁም ደግሞ ይሄንን አላማችንን ለማስፈጸም እየተጠቀምን ያለ ነው ዘዴ ምንድን ነው የሚለውን ከዚሁ ጋር በተያያዘ ደግሞ ይሄ ዘዴስ እየተጠቀምንበት ያለው ዘዴ አሁን ካለው ነባራዊ ሁኔታ ምን ያክል ተጣጣሚ ወይም ተግባቢ ነው፣ ተያያዥ ነው የሚለውን ማየት ይፈልጋል። ይሄንን ካየ በኋላ አጠቃላይ ይሄንን እንትናችንን ማለት ስራችንን ወይም አላማችንን በማስፈጸም ሂደት ውስጥ ያለው ተቋማዊ አደረጃጀታችን ምን ይመስላል የሚለውን ሁለተኛ ደረጃ ያያል። በዚህ ላይ በተለይ የኦርጋናይዜሽናል ስትራክቸራችን እንዴት ነው፣ ምን ምን ያክል ዲፓርትመንቶች አሉን፣ ምን ያክል እነዚያ ዲፓርትመንቶች እኛ ከያዝነው ኦብጀክቲቭ ጋር የሚሄድ ነው የሚሉ ነገሮችን የምናይበት ይሆናል። ሶስተኛ ደግሞ እነዚህን ስራዎቻችንን ለመስራት የሚያስችሉን ዘዴዎች አሉን ወይ፣ እነሱስ ምን ያክል ወቅታዊ ናቸው፣ ምን ያክል ትክክለኛ ናቸው፣ ምን ያክል ፈጣን ናቸው የሚሉ ነገሮችን እያየ የሚሄድ ይሆናል ማለት ነው። ከዛ ቀጥሎ አብሮ የሚያየው እንግዲህ እነዚህን ስራዎች ለማስፈጸም የሚያስችለን ወይም ያንን በሚፈጽሙ አካላት መካከል ምን ያክል የጋራ የዓላማ አንድነት አለ፣ ሸርድ ቫልዩ አንድ አለ፣ ምን ያክል እኛ እናስፈጽማለን ብለን ያሰብነውን ዓላማ ከግብ ለማድረስ ሌሎች ምን ያክል ይጋሩናል የሚለውን የምናይበት ሁኔታ ይኖራል ማለት ነው። እና በዚሁ መልክ ሌሎችንም ከዳሰሰ በኋላ መለወጥ ያለበትን ቦታ በትክክል ለይቶ በማወቅ አስፈላጊ የሆነውን ለውጥ ለማድረግ የሚያስችለን ሞዴል ነው ማለት ነው። ይህንን ሞዴል በተለይ ኢህአዴግ እንደምታውቁት አንድ ያው አብሮ እዚሁ ጋር ማንሳት የምፈልገው ለውጥን በምናነሳበት ወቅት ኢህአዴግ እንደ ድርጅት ለውጥ አድርጌያለሁ ታድሻለሁ ብሎ ነው እየቀረበ ያለው። ያ አንድ ለውጥ ነው ወይም ማየት የሚገባን የለውጥ ሂደት ነው። ያ ለውጥ ደግሞ የሚያመጣው ለህብረተሰቡ የሚጠብቀው ለውጥ ደግሞ አለ። ለህብረተሰቡ የኢህአዴግ መለወጥ አለመለወጥ አይደለም፣ ነገር ግን ኢህአዴግ ተለውጦ ዲሊቨር የሚያደርገው ህብረተሰቡ እጅ ላይ የሚያስቀምጠው ሰርቪስ ምንድን ነው የሚለው የሌላው የለውጥ መለኪያ። ስለዚህ ለምሳሌ ይህን ማክኒሲን ሞዴል በተለይ ለማየት ኢህአዴግ እንደ ድርጅት ተለወጥኩ ያላባቸው ሂደቶችን ለመመዘንና ለማየት ያስችለናል፣ ያግዘናል ይመስለኛል። ይህንን ለምሳሌ የምታዩት ጠቅላይ ሚኒስትሩ በተለያየ ጊዜ በአደረጃጀት ደረጃ ሚኒስትሮችን መቀነስ እንዳለበት፣ ቁጥር እንደማሳነስ እንዳለበት፣ የፌዴራል ስትራክቸሩ ራሱ ጥያቄ ውስጥ የገባበት እነዚህ ነገሮችን በምናይበት ወቅት ዝም ብለው የመጡ ናቸው ብዬ አልገምትም። እንደዚህ አይነት አናሊሲሶች ከተደረጉ በኋላ የሚመጡ ናቸው። ለምሳሌ የስታይሉን ብናየው የሊደርሺፕ ስታይሉ ምን አይነት መሆን መቻል አለበት የሚሉት ይመጣሉ። እንደዚሁም ደግሞ ያለን ስታፍ ብዛት እነዛን ስራዎቻችንን ለማከናወን ያለን የሰው አቅም ምን ያክል ነው የሚልና
ያስ ያለው የሰው አቅም ያለው ችሎታ ምንድነው የሚሉት ነገሮች በሚናይበት ወቅት በእኛም አገር በተለይ ጠቅላይ ሚኒስትሩ የተለያዩ ሚኒስትሮችን እያቀረቡ ለማሰልጠንም እያደረጉ ያለውን ጥረቶች በምናይበት ወቅት እንደዚህ አይነት ሞዴሎች ያንን በትክክል ለመረዳት ያስችሉናል ማለት ነው። ሶስተኛው ሞዴል የኮተር ሞዴል የሚባለው ነው። ይሄኛውም እንደዚሁ በተለያየ መልኩ ያሉንን ነባራዊ ሁኔታዎች በመዳሰስ ለውጥ የት ላይ ልናመጣ ወይም ይገባል የሚለውን ለማየት የሚያገለግለን ነው። ይሄ ሞዴል በአብዛኛው ወይም ጥልቁ ትኩረት ከለውጥ ይበልጥ ከለውጥ ጀርባ ያሉ ሰዎች ላይ የሚያተኩር ሆኖ ነው የሚገኘው። እና በዚህ የለውጥ ሞዴል መሰረት አንድ ለውጥ ለማድረግ በመጀመሪያ ደረጃ የለውጥ አስፈላጊነትና አቻኳይነት ወደ ላይ መውጣት መቻል አለበት ይላል። ይሄ urgency የግድ ነው። ቀድም ያልኩት ይሄ ለውጥ ካላደረግን የለንም፣ ይሄ ለውጥ ካላደረግን exist ማድረግ አንችልም የሚሉ ነገሮች ወደ ላይ መውጣት urgency መምጣት መቻል አለበት። ምክንያቱም በሊዩን behavioral changeም ጋር ሄደን ካየነው አዲስም behavior ለመማር ይሄ የexistence urgency በጣም እንትን ነው፣ በጣም መሰረታዊ እንትን ነው። ሰዎች የሞት ሽረት እንትን ነው፣ የለህም ስራህን ታጣለህ፣ አገርህ አትኖርም፣ መንደርህ አይኖርም፣ ሰላም አይኖርህም የሚሉ ነገሮች በመጥቶ ወቅት የግድ ሰርቫይቭ ለማድረግ አስፈላጊ የሆነውን ባህሪና አስፈላጊ የሆነውን ለማውጣት ራሱን ለውጥ ለማምጣት ዝግጁ ያደርጋል ማለት ነው። ስለዚህ በኮተር ቲዮሪ ወይም በኮተር ሞዴል መሰረት የመጀመሪያ በለውጥ ሂደት ውስጥ ማድረግ ያለብን ያንን urgency መፍጠር መቻል አለብን። ያስከለለ ድረስ ሰዎች ተነሳሽ አይሆኑም፣ ኮሚትመንት ላናገኝ እንችላለን። አስፈላጊ የሆኑ priority መሰጠት የሚገባቸው ነገሮች ሳይሰጣቸው ይቀራል ማለት ነው። ስለዚህ ይሄ መጀመሪያው እንትን ነው። ሁለተኛው በዚህ ሞዴል መሰረት ልናደርግ የሚገባው የሚለው build coalition ነው። አጋሮችን ያንን ለውጥ በተለይ ይሄ በሶሻል ለውጦች ትልቅ ለውጦች በአንድ ሰው ወይም በተወሰኑ ሰዎች የሚደረግ ለውጥ አይደለም። እንደዚሁም ደግሞ በእንደዚህ አይነት መልኩ የሚታሰብ ለውጥ ብዙ ስቴክሆልደሮች አሉበት ነው። ስለዚህ በሁለተኛ ደረጃ የምናደርገው ወይም የሚደረገው ኮአሊሽን ቢውልድ ማድረግ ነው። ያን ለውጥ ሊያፋጥኑ፣ ሊያሳኩ፣ ሊያግዙ የሚችሉ ኃይላትን ሁሉ ማሰባሰብ ይገባናል። ያንን ካሰባሰብን በኋላ ስትራቴጂክ ቪዥን ወይም ራዕይ ፎርም ማድረግ መቻል አለብን። የጋራ የሆነ እይታ እስካላገኘን ድረስ የተለያዩ የለውጥ አክተሮች የለውጥ ተዋናኞች ወደ ተለያየ አቅጣጫ ለውጡን ሊገትቱት ይችላሉ። ስለዚህ ቀድም ያልነው ከአንድ መነሻ ተነስተን ወደ ሌላ መድረሻ የሚለው ነገር ህልም እንጂ እውን አይሆንም ማለት ነው። ስለዚህ እሱ የግድ ነው። ይሄንን ካደረግን በእርግጠኝነት ብዙዎችን ኦንቦርድ ማምጣት እንችላለን። ያም ካልሆነ ግን በተለያየ መንገድ የትኛውንም አይነት ስቴክሆልደር ይዘን ለመሄድ ዝግጁ መሆን መቻል አለብን፣ ያን ማድረግ መቻል አለብን። በዚህ ሂደት ውስጥ እንቅፋቶች ካሉ መወገድ አለባቸው ይላል። ይሄንን ካደረግን በኋላ የአጭር ጊዜ ጌይኖች ወይም ደግሞ ስራዎች ውጤቶች ማሳየት መቻል አለብን። ምክንያቱም የለውጥ ሂደቶች ለውጥን ነው የምንፈልገው። በዛ ሂደት ላይ ያገኘናቸው ያሉ ዲሎችን ያገኘናቸው ያሉ ለውጦችን ለለውጥ አድራጊዎች ማቅረብ አለብን። ያ ተመልሶ የለውጥ አራማጆችና የለውጡ ተዋናኞች ከምንም በላይ ተጠናክረው ያለ ኃይላቸውን ሁሉ አሰባስበው ወደፊት ለመሄድ ያስቸግራል ማለት ነው። ያንን ያጭር ጊዜ ለውጥ ማግኘት በጀመርንበት ወቅት በፍጥነት ወደ የምንፈልገው ለውጥ መጓዝ መቻል አለብን። እዛ ለውጥ ላይ ከደረስን ያንን ስታንዳርዳይዝ ወይም ስቴብላይዝ ማድረግ መቻል አለብን በሚል 8 ስቴፖችን ያስቀምጣል።
ሌላኛው አብሬ እዚሁ ላይ ማንሳት ወይም ሌላኛው ልናየው የምፈልገው ይሄ አዳካር ሞዴል የሚባለው ነው። የኮተር ሞዴል በአብዛኛው ከላይ ወደ ታች የሚደረግ የለውጥ ሂደት ነው። ከላይ መሪው የሚፈልገው ቦታ ለመድረስ ይፈልጋል። ስለዚህ ያንን ወደ ታች የሚያወርድበት ሞዴል ነው። ይሄኛው ደግሞ በአብዛኛው ከታች ወደ ላይ የሚሄድ ነው። ይሄ እያንዳንዱ እነዚህ አምስት በአድካር የሚለው ያው ይሄ አዌርነስ ኦፍ ዘ ኒድ ቱ ቼንጅ የሚለው እነዚህ ነገሮች በየራስ እያንዳንዳቸው ግብ ይሆኑና መጨረሻ የምንፈልገውን አይነት ለውጥ እውን ለማድረግ የሚያስችሉ ናቸው። ለምሳሌ በመጀመሪያ ደረጃ በዚህ ሞዴል መሰረት መስራት አለብን የሚለው እንደዚሁ የለውጥን አስፈላጊነት አጉልቶ ማቅረብና ያንን ለህብረተሰቡ ወይም ለለውጥ እንዲለወጥ ለምንፈልገው አካል ማቅረብ መቻል አለብን ይላል። ምክንያቱም ያ ፍላጎት ከሌለ ወደ የትኛውም አይነት ለውጥ ልንሄድ አንችልም የሚል መነሻ ይዞ ማለት ነው። እንግዲህ ያንን አወርነሱን ከፈጠርን በኋላ ፍላጎቱን ደግሞ ማሳደግ መቻል አለብን። ምክንያቱም አወርነስ ኦኬ ያስፈልጋል አለቀ። ነገር ግን በሁለተኛ ደረጃ ያ ፍላጎት ያ አወርነስ ወደ ፍላጎት እንዲሄድ ማስቻል አለብን። ከዛ ቀጥለን ያንን ለውጥ ለማምጣት የሚያስፈልጉ ዕውቀቶችን እውን ማድረግ መቻል አለብን። እነዛ ዕውቀቶችን ደግሞ ተግባር ላይ ማዋል የምንችልበትን አቅም ማጎልበት አለብን። ያንን እዛ ከደረስን መተግበር እንችላለን በሚል በዚህ መልኩ ይቀርባል ማለት ነው። እና እነዚህን ከመካከል አነሳው እንጂ የተለያዩ አይነት የለውጥ ሞዴሎች አሉ ከዚህም የበለጡ። ነገር ግን እነዚህን ያነሳውበት ምክንያት ምንድን ነው? ለውጥን ስናስበው እንደው ዝም ብለን በእለት ከአንድ ነገር ተነስቶ ወደ ሌላው በአጋጣሚ የሚከሰት ሂደት ሳይሆን ፕሮሰስ ነው። ያ ፕሮሰስ ደግሞ መመራት ይፈልጋል። ያ ፕሮሰስ ጊዜ ይፈልጋል። ያ ፕሮሰስ ሂደትም አለው የሚለውን ለመገንዘብ እንድንችል ብዬ ነው። ነገር ግን እዚህ ጋር ተወሰኑ ነገሮች ማየት መቻል አለብን። በአብዛኛው እነዚህ ሞዴሎች እንደ መጀመሪያ ትኩረት አድርገው የሚሰሩት ድርጅቶችን ነው፣ ኢንስቲትዩሽኖችን ነው። እነዚህ ኢንስቲትዩሽኖች ደግሞ በአብዛኛው በተከለለ ስቴብል በሆነ ኢንቫይሮንመንት ያሉ ናቸው። ነገር ግን የፖለቲክስ ጋር የሶሻል እና የፖሊሲ ቼንጆችን በምናይበት ወቅት ግን በጣም ፍሉድ የሆነ አንኮንትሮሌብል ወይም ልንቆጣጠረው የማንችላቸው የተለያዩ ተዋናኞች ሁኔታዎች ያሉበት ነው። ስለዚህ ይህንን ከግምት ማስገባት መቻል አለብን። እንደዚሁም በፖለቲካል ወይም ደግሞ በፖሊሲ ቼንጅ ላይ አሁን እዚህ ጋር ያየናቸው እንትኖች ይሄን አድርገን እያል ነው፣ ይሄን አድርገን ይሄ ይመጣል ነው እያልን ያለ ነው። እዚህኛው ግን ብዙ ጊዜ አንፕሬዲክቲብል ናቸው። ይሄንን ስላደረግን ይሄኛው ጋራንቲድ ሆኖ ወይም በትክክል ወይም 100% እዛን እናመጣለን በሚል ማስቀመጥ አንችልም። እንደዚሁም ደግሞ ብዙ ፋክተሮች ወይም ብዙ ነገሮች ሂደቱን ሊያፋጥኑት፣ ሊያስተዋግሉት፣ አቅጣጫ ሊያስቀይሩት ስለሚችሉ እና ብዙ ነገሮች አፌክት ስለሚያደርጉ አንድ ለአንድ የሆነ ይሄን ስላደረኩ ይሄኛው ይመጣል፣ ይሄኛው የመጣው በዚህኛው ምክንያት ነው በሚል ይሄ ኮዛል ሪሌሽንሺፕ ኤስታብሊሽ ማድረግም አንችልም። እንደዚሁም ደግሞ በፖለቲክስ እና በፖሊሲ ቼንጅ ወይም ለውጥ ሂደት ውስጥ ዳይናሚክ የሆኑ ቅድም እንዳልነው የግሩፕ ቢሄቪየር ስቴብል አይደለም። እንደየ ሁኔታዎች በተለያዩ ኃይሎች በየጊዜው የሚለዋወጥ ዳይናሚዝም ወይም ደግሞ ዑደት ያለው ነው እና ያም ሂደት አለበት። በዚህ ሂደት ውስጥ የተለያዩ ጥቅምና ፍላጎት ያላቸው ኃይሎችም አሉ። ይሄ በራሱ ልክ ቅድም ያነሳን ይሄ ኮመን ቪዥን የጋራ የሆነ እይታ የጋራ የሆነ አቅጣጫ ማስቀመጥ የሚሉት
በጣም አስቸጋሪ የሚሆኑበት ሁኔታ አለ። እንደዚሁም ጊዜ ወሳጅና ሊመራ የሚገባው ሂደት ነው ማለት ነው። ይህን እንግዲህ ከያዝኩኝ ለውጥ ስኬታማ ይሆን ዘንድ ምን አይነት ቅድመ ሁኔታዎች ወይም አስፈላጊ ነገሮች ይኖራሉ የሚለውን ልናይ እንችላለን። ከዛ እንግዲህ የመጀመሪያውና በዋነኝነት የሚጠቀሰው ሊደርሺፕ ነው፣ ወይም አመራርና መሪ ያስፈልጋል። ለዚህም ነው ቅድም ቼንጅ ሹድ ቢ ሌድ ማኔጅድ መደረግ አለበት፣ እንደዚሁም ደግሞ መመራት መቻል አለበት። በተለይ ይቺ ኮቴሽን ጥሩ ነች። ይቺ ኮቴሽን ኢፍ ቼንጅ ኢዝ አ ፕሮሰስ ኦፍ ቴኪንግ አን ኦርጋናይዜሽን ኦን አ ጆርኒ ፍሮም ኢትስ ካረንት ስቴት ቱ አ ዲዛየርድ ፊውቸር ስቴት፣ ቅድም መጀመሪያ ላይ ለውጥ ምንድን ነው የሚለውን በዴፊኒሽን ያቀረብኩት ማለት ነው። እንደዛ ከሆነ ነው የሚለው ቼንጅ በራሱ ሊደርሺፕ ማለት ነው። እንደዚሁም እሱን ደግሞ በአግባቡ ልናስኬደው የሚገባ ጉዳይ መሆኑን እያስረዳናል ማለት ነው። እንግዲህ ይህን እዚህ ላይ የለውጥ ሂደትን በዚህ መልኩ ካየ ነው ሊደርሺፕስ ምንድን ነው? እንግዲህ ቼንጅ ባይ ኢትሰልፍ ኢዝ አባውት ሊደርሺፕ። ተመልሰን በታች እዚህ ስክሪን ላይ እንደምታዩት ሊደርሺፕም ደግሞ ኢትስ አባውት ቼንጅ፣ ስለ ለውጥ ነው ሊደርሺፕ። ምክንያቱም ለውጥ ከሌለ፣ ለውጥ የማያስፈልግ ከሆነ ሊደርም አያስፈልግም። ምክንያቱም የተወሰኑ ሀቢቶችን፣ የተወሰኑ ድርጊቶችን፣ የተወሰኑ እንቅስቃሴዎችን በዛችሁ ባለበት ሁኔታ እንዲረግጥ የምንፈልግ ከሆነ ሊደርሺፕ የሚለው ነገር ላያስፈልግ ይችላል የሚለው እንትን ይላል። ግን ምን ማለታችን ነው ሊደርሺፕ ስንል? አመራር መሪ የሚለው ብዙ እንትን ላይ ይችላል። ነገር ግን አመራር የሚለው ሊትሬቸሮች ወይም የጥናት እንትኖች እንደሚያመላክቱት ሊደርሺፕ ምንድን ነው የሚለውን ለመግለጽ የሞከሩ ሰዎችን ያክል የተለያየ አይነት ትርጉም አለው፣ ትርጉም ይሰጠዋል የሚል እንትን አለ። ይሄ የሚሆነበት ለምንድን ነው? ሊደርሺፕ ዳይናሚክ ነው። እንደ ሁኔታው፣ እንደምንፈልገው ዓላማ፣ እንደ በትንሽ ጊዜ ውስጥ ለማየት እንደምንሞክረው፣ እንደምንመራው ህዝብ ሊለያይ ይችላል። ይሄ ከዚህ ጋር ቆርጠን ወደ ሌላ የምንቀጥለው እንትን አይደለምና የተለያየ ትርጉም መኖሩ ተአምር አይደለም ብለውም ያስቀምጣሉ። ለማንኛውም ሊደርሺፕ አራት አካላት አሉት ወይም አራት ፓርቶች አሉት ይላል። የመጀመሪያው ፕሮሰስ ነው፣ ሂደት ነው፣ ድርጊት ነው። ሁለተኛው ኢንፍሉዌንስ ነው። አንድ አካል ሌሎች ላይ ተጽዕኖ ፈጥሮ ከአንድ ከምንፈልገው ቦታ ለመድረስ የሚደረግ ሂደት ነው በሚል ሊደርሺፕ ኢዝ አ ፕሮሰስ ዌርባይ አን ኢንዲቪዥዋል ኢንፍሉዌንስ አ ግሩፕ ኦፍ ኢንዲቪዥዋልስ ቱ አቺቭ አ ኮመን ጎል በሚል ያስቀምጡታል። እንግዲህ ይህንን ካየን ሊደርሺፕ ሂደት ነው። አንድ መነሻ አለው፣ አንድ መዳረሻ አለው። በዛ ሂደት ውስጥ ከዚህ ከመነሻው ተነስተን ወደ መድረሻው የሚሄዱ አካላትን ለማድረስ የምናደርገው ሂደት ነው በሚል እንረዳዋለን ማለት ነው። እንደ ትርጉም ይሄንን ካየን ይሄንን የሊደርሺፕ ፕሮሰስ ነው ብለናል። የሊደርሺፕን ሂደት በተለያየ መልኩ የተለያየ ጥረቶች ተደርገዋል። ምን ማለታችን ነው ሊደርሺፕ የሚለውን ለመረዳት ማለት ነው። እና የመጀመሪያው ይሄ ዘ ግሬት ማን ቲዮሪ የሚባል አለ። በዚህ ጽንሰ ሐሳብ መሰረት ሊደርሺፕ ወይም አመራር የሚወለድ ነው ብሎ ያምናል። ተወላጅ ነው። አንድ መሪ ሲወለድ መሪ ሆኖ ነው የሚወለደው። ስለዚህ አንድ መመራት የሚያስፈልገው ሁኔታ በሚፈጠር ወቅት ሊደር ሆኖ ይወጣል። ያ እዛ ቦታ ላይ መቀመጡ አግባብ ነው፣ ምክንያቱም he is just born for that ለዛ ነው የተወለደው የሚል ቲዮሪ ነው። ይሄ ደግሞ ምንድነው በተለይ ኦልሬዲ መሪ የሆኑ ትልቅ ዲል አስመዝግበዋል የሚባሉ ሰዎችን ባህሪ
በማጥናት እና በእነሱ እንትን በማለት ማለት ነው። ሁለተኛው የትሬት ቲዮሪ የሚባለው እንደዚሁ ሊደርሽፕ የሚወለድ ነው ብሎ ያምንና ነገር ግን እንደመጀመሪያው ሊደር ማን ይሁን ብለን ማሰብ የለብንም አስፈላጊ በሆነ ወቅት ይወጣሉ የሚል ሳይሆን እነዚህን ስኬታማ የሆኑ መሪዎች ባህሪ በማጥናት ከኛ ውስጥ መሪ የሚሆን ማን ነው ብለን ማወቅ እንችላለን የሚል እይታ አለው። ይሄ ሶስተኛው ቢሄቪራል ቲዮሪ የሚባለው ደግሞ አይ ሊደርሺፕ መሪ በትውልድ ወይም በመወለድ የሚመጣ ወይም ዝም ብሎ የሚወለድ ሳይሆን ልንማረው የምንችለው ነው። ስለዚህ ሊደርሺፕን በምን መልኩ ያዋል? በሚሰሩት ስራ፣ በማንነታቸው ሳይሆን በሚሰሩት ስራ፣ በሚያደርጉት ድርጊት እነማን ሊደሮች ናቸው እነማን ሊደር አይደሉም የሚለውን ያይና ለሊደርሺፕ ምን ምን ነገሮች ያስፈልጋሉ የሚል ጥናት ያደርጋል ማለት ነው። በተለይ ይሄንን ለማጥናት ሁለት ነገሮች አሉ። መሪ ሁለት እንትኖች አሉት ማለት ሁለት ፎከሶች ሊኖሩት ይችላል። አንድ የሚመራው ሰው ወይም ደግሞ የሚያሳካው ግብ ይኖራል። ለዚህ እነዚህን ሁለቱን በግራፍ ላይ ያስቀምጥና መሪው ለትልቁ ትኩረት ወደ ሰዎቹ ነው ወይንስ ወደ ምርቱ ነው ወይም የሚያመጣው ውጤት ነው የሚለውን በማየት የተለያዩ የሊደርሺፕ አይነቶችን ያስቀምጣል ማለት ነው። እኔ አይደለም አይደል አውዲዮ ቪዲዮ ኦኬ። ሌላኛው ኮንቲንጀንሲ ቲዮሪ የሚለው እንደዚሁ ከቢሄቪራል ቲዮሪ አንድ ስቴፕ ወደፊት ይሄድና ሊደሮች ወይም የአንድ መሪ ባህሪ እና ድርጊት ለስራ ወይም ለሚመራው ሰው ትኩረት ባለው ብቻ የሚወሰን ሳይሆን ሁኔታዎች ምን አይነት ባህሪ ሊኖረው እንደሚችል የሚወስኑበት ሁኔታ አለ ይላል። ግን እዚህ ላይ እነዚህ ሁኔታዎች የሚላቸው የተመሪዎቹ ብቃት ወሳኝ ይሆናል ማለት ነው። እዚህ ጋር ወደፊት አንድ ልሂድና እዚህ ጋር ሁለት እንትን ታያላችሁ። በዚህ በግራ በኩል ቦስ ሴንተርድ ሊደርሺፕ የሚል አለ። በቀይ በኩል ሰቦርዲኔት ቤዝድ ሊደርሺፕ የሚል አለ። ይሄ ሁለቱ ምንድነው? ይሄ ምንድነው ሊደርሺፕ? አንድ እንደው ብላክ ኤንድ ዋይት ምናልባት እዚሁ በዚሁ አጋጣሚ ቅድም ሊዊን ኩርት ያል ነው የቼንጅ ሞዴል ያስቀመጠልን ሳይኮሎጂስት አብሮ ስለ ሊደርሺፕ እንትን የሚያጠናው ጥናት አለና ሶስት አይነት ሊደርሺፖች ያስቀመጠበት እንትን አለ። ዲሞክራቲክ፣ አውቶክራቲክ እና እንደዚሁ ደግሞ ምንም ሌሎችን ወይም ተመሪዎችን በራሳቸው እንዲሰሩ የሚያደርግ ሊደርሺፕ ታይፕ ብሎ ማለት ነው። እዚህም ላይ ሁለት አለ። ይሄኛው ደግሞ ሊደርሺፕ እንደው ብላክ ኤንድ ዋይት የሆነ ሳይሆን ኮንቲኒየም ነው፣ ቀጣይነት ከአንዱ ወደ ሌላው የምንሄድበት ነው። ይሄ ደግሞ ለመሪው የራሱን የሚፈልገውን አይነት ሂደት ብቻ መርጦ የሚሄድበት ወይንስ ለተማሪዎቹም ቦታ ሰጥቶ እድል ሰጥቶ የሚያደርገው ባህሪውን የሚያስተካክልበት ሁኔታ ይለና እዚህ ከስር ወደ 7 የሚሆኑ የተለያዩ የሊደርሺፕ ታይፖችን ያስቀምጥልናል ማለት ነው። እዚህ ጋር ኮንቲንጀንሲ ቲዮሪ ጋር ስንመጣ ግን ይሄ አሁን ያሳየኋችሁ ቢሄቪራል ቲዮሪ ነው። ቀድም እንዳልኩት ፕሮዳክት ነው የምንፈልገው፣ ውጤት ነው የምንፈልገው ወይንስ ሰራተኞቻችንንም ተከታዮቻችንም ፍላጎት፣ ችሎታ፣ ምርጫ ከግምት አስገብተን የሚለው ማለት ነው። እዚህ ጋር ኮንቲንጀንሲ ቲዮሪ ጋር ስንመጣ ደግሞ ኦኬ፣ ምናልባት አዎ፣ እዚህ ጋር ሁለት እንትኖች አሉ። ከስራው ቆይ፣ ምናልባት እዚህኛው እንዳና እዚህ ቅድም እንዳልኩት የምንመራቸው ምክንያቱም ሊደርሺፕን ምን ጊዜም በምናይበት ወቅት ፎሎውሺፕ አብሮ ይመጣል።
መሪና ተመሪ። ተመሪ በሌለበት መሪ የለም፣ መሪ በሌለበት ተመሪ የለም። ስለዚህ አብረው ነው የሚመጡት እና እዚህ ጋር የምመራቸው ሰዎች ያላቸው የእድገት ደረጃ ምን ይመስላል? የእድገት ደረጃ ስል የሀብታቸው የምናቸው አይደለም። ያንን ስራቸውን ለመስራት ያላቸው ፍላጎት አለ፣ ያላቸው ኮሚትመንት አለ፣ እንደዚሁም ደግሞ ያላቸው ችሎታ። በዚህ እነዚህን ነገሮች ከግምት ያስገባና ከS1 እስከ S4 ያሉ አይነት የአመራር ወይም የአመራር ባህሪያቶችን ያስቀምጣል ማለት ነው። ለምሳሌ S1 ጋር ያለውን በምናይበት ወቅት ሰራተኞች ወይም ተከታዮቼ ገና ስራን በራሳቸው መስራት የማይችሉ ናቸው። ልምዱ ላይኖራቸው ይችላል። ስለ ስራውና ስለ ለውጥ ሂደቱ በቂ ግንዛቤ የሌላቸው ላይሆኑ ይችላል። ስለዚህ እነሱ ምንድን ነው የሚሆኑት? ዳይሬክት ማዘዝ፣ መታዘዝ፣ የአዛዥነት የአዛዥ መሪ ባህሪ እንዲላበስ ይሆናል ማለት ነው። በሌላ መልኩ ደግሞ ወደ S4 ጋር በምንሄድበት ወቅት በጣም ማቹርድ የሆኑ ስራውን በደንብ የሚችሉ እንደዚሁም ደግሞ የምንሄድበትን ለውጥ በትክክል የሚያምኑበት በትክክል የሚረዱት በትክክል ግልጽ የሆነላቸው ከሆኑ ደግሞ ስራውን ለነሱ ሰጥቶ እሱ እገዛ አድራጊ ይሆናል ማለት ነው። ይሄ ዴሊጌቲንግ ሊደርሺፕ የሚለው አይነት ሂደት ይኖራል። ሌላው በዚሁ በኮንቲንጀንሲ እንትን ውስጥ የሚገባው ይሄኛው አይነት ሊደርሺፕ ባህሪ ነው። ምንድን ነው ይሄኛው ደግሞ? አንድ ተከታዮች የሚፈልጉት መድረስ የሚፈልጉት አላማ አለ። ስለዚህ የመሪው ሚና ምንድን ነው የሚሆነው? እነሱን ሞቲቬት በማድረግ በማነሳሳት በመቀስቀስ እና አስፈላጊ የሆነውን አይነት እገዛ አድርጎ ተከታዮችን ከአሁን ከነበሩበት ወደሚፈልጉበት ማሸጋገር ይሆናል። ነገር ግን በዚህ ሂደት ውስጥ መሪው የሚጠቀመውና ሊኖረው የሚፈልገው ባህሪ በዓላማው ይወሰናል። ግቡ ወደ የት ነው የሚለው። ከምንም በላይ ግን በተከታዮቹ ቅድም እንዳልኩት ፍላጎታቸው፣ ችሎታቸው እነዚህ ነገሮች ሆኑና የስራው ሁኔታ ደግሞ ወሳኝ ይሆናል። በዚህኛውም ጽንሰ ሐሳብ ካየነው በጣም ያደጉ በጣም ሞቲቬትድ የሆኑ እንደዚሁም ደግሞ የስራ ሂደቱን ወይም የለውጥ ሂደቱን በትክክል የሚያውቁ ሰዎች ከሆኑ እታች እንዳልነው አቺቭመንት ኦሪየንትድ ወይም ፓርቲሲፓቲቭ የሆነ የሚኖርበት ሁኔታ ይኖራል። እንደዚሁም ደግሞ ስራ ውስብስብ ከሆነ በቀላሉ ስትራክቸር የሌለው አይነት ከሆነ እንደዚሁ ያ መሪ የሚወስደውና የሚላበሰው የአመራር ባህሪ ራሱ የተለየ ይሆናል ብሎ ያስቀምጣል። ሌላኛው እዚሁ ጋር ማንሳት ከዚህ ከመሪ ቲዎሪዎች ጋር የማነሳው ትራንዛክሽናል እና ትራንስፎርሜሽናል ቲዎሪስ የሚባሉ አሉ። ትራንዛክሽናል ሊደርሺፕ ቲዎሪ ወይም ደግሞ ሊደርሺፕ ስታይል የምንለው ተከታዮች ጋር በሆነ ኮንትራክት መልክ የሚተሳሰር ይሆናል። ስለዚህ እነዛ ተከታዮች ወይም ሰራተኞች ሊሆኑ ይችላሉ አንድ ስራ እንዲፈጽሙ ወይም አንድ ግብ እውን እንዲያደርጉ ይሰጣቸዋል። ያንን እውን ባደረጉ ወቅት ሪዋርድ ያገኛሉ። ያንን እውን ካላደረጉ ደግሞ ቅጣት የሚያገኙበት ሁኔታ አለ። በዚህ አይነት መልኩ ልክ የገበያ አሻሻጭ አይነት ነገር give and take የሚሆነበት ሁኔታ ነው ያለው። ትራንስፎርሜሽናል ቲዎሪ የሚለው ሊደርሺፕ ደግሞ ከዛ ለየት ባለ መልኩ ተከታዮችን እውቀታቸውን ፍላጎታቸውን to the maximum raise በማድረግ ልክ ቅድም በጀንጅ ሞዴልም እንዳየነው የለውጥን ፍላጎት አጉልቶ በማቅረብ እሱ ለዛ ለሚያስፈልገው የለውጥ ሂደትና ለስራ ሂደት የሚያስፈልገውን እገዛ ያደረገ እነሱ ያንን የሚፈጽሙበት ሁኔታ ይኖራል ማለት ነው። እንግዲህ ይሄኛው
የሊደርሺፕን ሂደት የምናይበት አንዱ ጽንሰ ሐሳባችን ነው። እንግዲህ እነዛን መነሻ በማድረግ የተለያዩ የሊደርሺፕ አይነቶች እናገኛለን። ለምሳሌ አውቶክራቲክ እና ዲሞክራቲክ የሚለውን ቅድም አይተናቸዋል። በሁለት ጠረፍ ላይ ያሉ አንዱ ለተከታዮች ቦታ ኖሮት ሐሳባቸውን እየወሰደ በውሳኔ አሰጣጥ ላይ እያሳተፈ የነሱን ፍላጎት ከግምት አስገብቶ ስራዎችን የሚያከናውን ሲሆን፣ በሌላው ጎኑ ደግሞ አውቶክራቲክ የምንለው የራሱን ብቻ የነሱ ምንም ላይ ሳያሳተፍ ይሄ መደረግ አለበት ጀስት ስሩ ብሎ የሚሄድ እናገኛለን። ቅድም ያልኳቸው እነዚህ ትራንዛክሽናል እና ትራንስፎርሜሽናል ሊደርሺፕ የሚሉት እንደዚሁ አሉ። በዚሁ ጋር ደግሞ ሰርቫንት ሊደርሺፕ የምንለው አለ። ይህም ሰርቫንት ሊደርሺፕ በተለይ የተከታዮች ደህንነት እና የተከታዮች ፍላጎት እሱ የሚወስደውን የአመራር ባህሪ የሚወስን ነው። ምክንያቱም የእሱ እዛ ቦታ ላይ መቀመጥ በሌላ ነገር ሳይሆን ሌሎችን ለማገልገል ሆኖ የሚያው በፖዚሽን ወይም ደግሞ ከሌሎች የተለየ እውቀት ስላለኝ በሚለው ነገር ሳይሆን ያለው እውቀቱንም ያለውን ቦታ እንደ ዕዳ በመውሰድ ለተከታዮቹ የሚያደርገው አይነት ሊደርሺፕ የሚል ነው። ካሪዝማቲክ ሊደርሺፕ የሚለው እዛ ትራንስፎርሜሽናል ሊደርሺፕ የሚለው ውስጥ የሚገባ ሆኖ ይሄም ተከታዮችን መሪው ያለውን ራዕይ አቅርቦ በሱ ራዕይ ውስጥ አስገብቶ ይዟቸው የሚሄድ አይነት ሊደርሺፕ የምንለው ነው። ይሄ ሰፖርቲቭ እና ኮችንግ እዚጋ ቲ ስፔሊንግ እንትናለው ኮችንግ የሚለውም ደግሞ እንደዚሁ እንደ ምንመራቸው ወይም እንደሚመሩት ሰዎች የአቅም ሁኔታ ሊደሩ የሚያደርጋቸው ወይም የሚመስላቸው ሊደርሺፕ ስታይሎች ናቸው ማለት ነው። እዚሁ መካከል ሊን ሊደርሺፕ የሚለው በተለይ የማስተር ቴሲስን የሰራሁበት ያለው ምንድን ነው እየመጣ የሊደርሺፕ ወይም ደግሞ የማኔጅመንት በዛ መሰረት ምንድን ነው እንትን የሚለው የመጀመሪያው ቲንኪንጉ የኛ ስራ ገንዘብ ማካበት የአንድ ሊደር ስራ ገንዘብ ማካበት ምንም ሳይሆን ግልጋሎት መስጠት ነው። ለህብረተሰቡ ግልጋሎት መስጠት ነው። ስለዚህ እንትኖችን ብክነቶችን በተለያየ መልኩ በመቀነስ ያለንን ጊዜ ያለንን በብክነት መልክ የሚወጣውን ጊዜ የሚወጣውን ገንዘብ የሚወጣውን ጉልበት ለተገልጋይ ጥቅም ማሳደጊያና ማስፋፊያ ይሆናል ብሎ የሚያምን የሊደርሺፕ ስታይል ነው። ስለዚህ ይሄን ለማድረግ ምንድን ነው ሊን የሚያምነው? ይሄን ማድረግ የምንችለው ወይም የሚችሉት ስራውን የሚሰሩት ግልጋሎት የሚሰሩት ተከታዮች ነው። በካምፓኒ ፎርም ካየ ነው ሰራተኞች ናቸው። ስለዚህ የሊደሩ ዋናና ትልቁ ኃላፊነት እነዛን ሰራተኞቹን ተከታዮችን አቅም ማጎልበት፣ እነሱ አቅም ከጎለበተ የነሱ ሞቲቬሽን ከፍ ካለ የነሱ ጥሩ ስራ ሊሰሩ የሚችሉበት ሁኔታ ከተመቻቸ ውጤት የሚያገኙት እነሱ ናቸው። ስለዚህ በለውጥም ይሁን በሌላው ሂደት ውስጥ ሄሮ ወይም ደግሞ ጀብዱ የሚባሉት ሊደሩ ሳይሆን እነሱ ናቸው የሚል እይታን ይዞ የሚሄድ የሊደርሺፕ አይነት ነው ማለት ነው። እንግዲህ በተወሰነ መልኩ እነዚህን ሁለት ጽንሰ ሐሳቦች ካየን በኋላ ሁለቱን አንድ ጋር በመናጣመርበት ወቅት አይ ቲንክ ለዚህ ለለውጥ ሂደት ምን አይነት መሪ ያስፈልገናል የሚለውን ለማየት ወቅቱ ነው ብዬ አምናለሁ። ነገር ግን ለውጥን ምን ጊዜም በመናይበት ወቅት ቀድም እንዳልኩት መካከለ ላይ ብዙ ውስብስብ ሁኔታዎች ያሉበት እንዲሁም ዳይናሚክ የሆነ ብዙ ስቴክሆልደሮች ብዙ ተዋናዮች የሚከሰቱበት ስለሆነ
በለውጥ ሂደት ላይ የሚኖር ወይም የሚሄድ ሊደርሺፕ ሲቹዌሽናል ሊደርሺፕ መሆን መቻል አለበት። ራሱን ከነባራዊ ሁኔታዎች ጋር አጣምሮ መሄድ የሚችል አንድ አይነት ሊደርሺፕ ብቻ ወይም አንድ አይነት አመራር በቂ ነው ብሎ የማያምን እንደ ሁኔታው አስገዳጅነትና እንደ ተከታዮቹ አቅም የራሱን የአመራር ዘዴ መለወጥ የሚችል አይነት እንትን ያስፈልጋል። ሆኖም ግን ያ ደግሞ እንደፈለገው እንዳይንቀሳቀስ የኢንስቲትዩሽናል ሊሚቴሽን ሊኖርበት ይችላል። ለምሳሌ የማህበሩ ወይም የድርጅቱ እንደ ድርጅት ካየነው መተዳደሪያ ደንብ የሚሰጠው ኃይል አለ። እስከዛ ድረስ ብቻ ነው መንቀሳቀስ የሚችለው። እንደዚሁም እንደ ሀገር ካየነው ህገ መንግስት አለ፣ ሌሎች ህጎች አሉ። እነሱ በሚሰጡት ገደብ ብቻ መንቀሳቀስ ተገዳጅ ይሆናል ማለት ነው። እሱም ብቻ ሳይሆን በተለይ በለውጥ ሂደት ውስጥ ቅድም ሞዴሎቹ ላይ እንዳየነው ኮመን የሆነ ቪዥን፣ የኮመን የሆነ ራዕይ ማየት መቻል አለብን። ያንን በህብረተሰቡ ዘንድ ማስረጽ አለብን ያለው ሁኔታ አለ። ስለዚህ እነዚህ ሴንሲቲቭ የሆኑ ካልቸራል እንደዚሁም ደግሞ እምነት ባህሎች እነዚህ ሁሉ ሊገድቡት ይችላሉ፣ ያንን የሚንቀሳቀስበትን ማለት ነው። እነዚህን ከግምት ይዘን አክቹዋሊ ቼንጅ ሊደርሺፕ ምን አይነት ባህሪዎች ሊኖሩት ይችላሉ የሚለውን በምናይበት ወቅት ምናልባት ይሄ ሶሻል ቼንጅ ሞዴል የሚለው የተወሰነ ጥሩ እይታ ይሰጠናል። ያም ምንድን ነው? ግለሰብ እንደ ግለሰብ ኢንዲቪዥዋል ቫልዩ መሪው የራሴ የሚላቸው ባህሪያቶች እና እሴቶች ይኖሩታል። እንደዚሁም ደግሞ ያ መሪ በተለይ በለውጥ ሂደት ውስጥ አንድ መሪ ብቻውን ተዋናኝ ሆኖ አንድን ለውጥ የሚያስፈጽምበት ሁኔታ አይኖርም። ስለዚህ ይሄ ሊደርሺፕ ኢንተርፕሪነር የሚባሉ አልቲሜት የሆነ ሊደሩን በሀሳብ የሚሆን በፕላኒንግ የሚሆን የሚያግዙት አክቹዋሊ እሱም አዳፕት ሊያደርግ የሚችለውን የሊደርሺፕ ስታይል አድቫይስ የሚያደርጉት ኃይሎች ይኖራሉ። እነሱ የሚያጥራቸው በአብዛኛው ፓወር ነው። ስለዚህ የእነሱ ጋር ኢንተራክት አድርጎ የሚወጣ የእነሱ ውጤት ነው እና መሪው ከግሩፕ ጋር ምን ኢንተራክት ለማድረግ ሊይዛቸው ሊኖሩት የሚገባ ባህሪያቶች ይኖራሉ። እንደዚሁም ደግሞ ቅድም እንዳልነው እንደ ኮሚኒቲ ውስጥ ሆነው ነው ይህንን ለውጥ ለማምጣት የሚችሉት እና በኮሚኒቲው ብሊፍ ውስጥ ካልቸር ውስጥ ሂስትሪ ውስጥ ሊኖራቸው የሚገባው ባህሪያቶችን በዚህ መልኩ ማየት እንችላለን። ትንሽ እንድናይ ያስችለናል ማለት ነው። ሌላኛው ምናልባት በተለይ እንደ አንድ ድርጅትን ወይም ደግሞ እንቅስቃሴን ሙሉ የሆነ ተቋሙን የምናይ ከሆነ ደግሞ የአንድ መሪ ወይም መሪዎች ሊኖራቸው የሚገባውን አትሪቢዩት በዚህ በአምስቱ መልክ ልናየው እንችላለን። የመጀመሪያው ለቼንጅ አመቺ የሆነ ባህልን ለማምጣት የሚያስችል ባህሪ ሊኖራቸው ይገባል። ያ ራሱን የቻለ አቅም ነው፣ የአመራር ሂደት ነው። ለምሳሌ ፖሊሲዎች እንደ ኢትዮጵያ ካየ ነው በቼንጅ ሂደት ውስጥ አፋኝ የሆኑ ህጎች ነበሩ። እነሱን ማንሳት፣ እነሱን አይነት ማስወገድ፣ እንደዚሁም ደግሞ ወደምንፈልገው አይነት ለውጥ የሚወስዱን ሌሎች ጠቃሚ የሆኑ ሂደቶችን እንዲገቡ ማድረግ አንዱ ለለውጥ ሂደት ፋሲሊቴት የሚያደርግ አይነት ሆኖ ልናገኘው እንችላለን። ሌላኛው ቅድም እንዳልነው ለውጥን የሚያመጡት መሪዎች በራሳቸው አይደሉም። ለውጥን የሚያመጡት ተከታዮቻቸው ናቸው። አክቹዋል ስራውን የሚሰሩት ተከታዮቻቸው ናቸው። ስለዚህ የመጀመሪያው ለነሱ ልዩ የሆነ ክብር ሊኖረው ወይም ክብሩን የሚገልጽበት ባህሪያቶች ሊይዝ ይገባል። እንደዚሁም ደግሞ እነሱን እንዲያድጉ አቅማቸው ከፍ እንዲል የለውጥ ሂደቱን መለወጥ ብቻ ሳይሆን ከተለወጠ በኋላም ቋሚ ማድረግ የሚያስችሉ
ክህሎትና ችሎታ እንዲኖራቸው ማድረግ መቻል አለበት። እዚህ ላይ ለምሳሌ ሞቲቬሽን፣ ኤምፓወርመንት የምንላቸው ባህሪያቶች ይመጣሉ ማለት ነው። ሶስተኛው ላይ ስንመጣ ሊደሩ ራሱ ወደ ራሱ ማየት መቻል አለበት። ከመጀመሪያው ለመምራት የሚያስችል ብቃት ሜንታሊ ሊሆን ይችላል፣ ኢንተሌክቹዋሊ ሊሆን ይችላል። እንደዚሁም ደግሞ በግል ህይወቱ ፐርሰናሊ የራሱ ለመሪነት የሚያበቁ ወይም በመሪነትን ምክንያቱም እዚህ ጋር ምንድን ነው መሪ የሌሎች ሞዴል ነው። ስለዚህ ሌሎች እሱን አይተው የለውጥ ሂደቱን እንዳከናውኑ ወይም ደግሞ የተለወጠውን ለውጥ ዘላቂ እንዳደርጉ ምሳሌ መሆን እንዲችል ለዛ አንጸባራቂ የሆኑ ባህሪያቶች ይገባዋል። ወደ ሁለተኛው ተመልሰን ተከታዮችን ማሳደግ አለበት፣ ክህሎታቸውን ከፍ ማድረግ አለበት ያለው ነገር አለ። ስለዚህ ያንን ለማድረግ እሱ ራሱ ሂደቱን በትክክል የቻለ አዋቂ መሆን መቻል አለበት ማለት ነው። ስለዚህ ፕሮፌሽናል ኖሌጅ ራሱ አስፈላጊ ይሆናል ማለት ነው። በአራተኛ ደረጃ ሂደቶችን ደግሞ የሚያውቅ መሆን መቻል አለበት። ያቱም መቆጣጠር ይኖርበታል። እዛ ለውጥ ሞዴሎች ላይ እንዳስቀመጥ ነው ግቦችን ያስቀምጣል። ወደ ግብ መዳረሻዎችን ሂደት በትክክል የማያውቅ ከሆነ የለውጥ ሂደቱን ጋይድ ማድረግ አይችልም፣ ፕሮሰሱን ጋይድ ማድረግ አይችልም። ስለዚህ ያን ፕሮሰስም ማወቅም እንደዚሁ ደግሞ ሂደቱን መቆጣጠር መቻልም አለበት። በመጨረሻ ደረጃ እንደ ተቋም ያ ስብስብ ሲቪክ ሊሆን ይችላል፣ ገቨርንመንታል ሊሆን ይችላል፣ ወይንም ደግሞ ፕራይቬትም ሊሆን ይችላል። ያን ኢንስቲትዩሽን አልቲሜትሊ የመምራትና ወደፊት የመውሰድ ኃላፊነት እሱ ላይ ነው ያለው። በተለይ እዛ ጋር በምንመጣበት ወቅት የራዕይን ማስቀመጥ፣ ቪዥን ማምጣት፣ እንደዚሁም ደግሞ የድርጅቱን ስትራክቸር ከዛ በወጣው ቪዥን መሰረት ወይም ራዕይ መሰረት ስትራክቸሮችን ሲስተሞችን አሬንጅ ማድረግ እንደዚሁም ለለውጥ ሂደት የሚያስፈልጉ ሪሶርሶችን ማቅረብ እነዚህ ነገሮች እዛ ማኔጅመንት ኢንስቲትዩሽን ወደሚለው ውስጥ ይመጣሉ። እዚሁ ጋር ግን አብረው የሚመጡት እንዳልኩት የለውጥ ሂደት የአንድ አካል ውጤት ሊሆን ስለማይችል የግድ ከተለያዩ አካላቶች ጋር ኮአሊሽን መፍጠር ሊያስፈልገው ይችላል። ስለዚህ ከተለያዩ ስቴክሆልደሮች ጋር የሚኖረው ዲፕሎማሲያዊ አቅም እንደዚሁም ደግሞ አስፈላጊ በሆነ ወቅት ህጎችን ኢንፎርስ የማድረግ አቅም እዚሁ ጋር ይመጣል ማለት ነው። እነዚህን ከያዘን እንዲሁ ለናሙና ያክል እዚህ ያወጣኋቸው አሉ፣ በአንዱ ወይም በሌላው ተጠቅሰዋል። ለዚህ አንድ የለውጥ መሪ ከምንም በላይ ቪዥነሪ መሆን መቻል አለበት። አርቆ አሳቢ፣ አርቆ አይ መሆን መቻል የሚያይ መሆን መቻል አለበት። እዚህ ላይ የማርቲን ሉተር ኪንግን አይ ሃቭ አ ድሪም የሚለውን እንትን ብትሉት ትልቅ ድሪም ነው። በዛ ወቅት እሱ በነበረበት ወቅት የሚታሰብ ነገር አይደለም። ነገር ግን ሃዝ አ ቪዥን፣ ያን ቪዥን አስቀመጠ። እሱ ቢያልፍም ከሱ በኋላ የመጡት ያንን እውን ለማድረግ ስራቸውን ቀጥለዋል። መጨረሻም ላይ አችብ ያደረጉበት ሁኔታ አለ። ቪዥን በራሱ በቂ አይደለም። ወደዛ መዳረስ እንድንችል ስትራቴጂም ማውጣት መቻል አለበት። ስለዚህ አንድ ሊደር ስትራቴጂስትም መሆን መቻል አለበት። ምክንያቱም ቪዥን ዊዛውት ስትራቴጂ ዘ ድሪም የሚባል ነገር አለ። ህልም ነው ሆኖ የሚቀረው። ሌላው የለውጥ መሪ ሊኖረው ከሚገባው እንትን ኢሞሽናል አላይመንት ነው። ይሄ ቅድም ያልነው የኮመን ቫሊዩ ተጋሪነት፣ እኔ ይሄ የምናየው ወይም እያካሄድን ያለው የኔም ነው የሚል ስነ ልቦናዊ ተጋሪነት ሊኖር ይገባል። ከዛው ጋር አብሮ ግን አዳፕቴቢሊቲ የተባለው አለ። ምክንያቱም የለውጥ ሂደት ብዙ ተዋናዮች አሉበት፣ ብዙ ኮንፍሊክቶች ሊከሰቱ የሚችሉበት እና ብዙ ያላሰብናቸው ቅድሚያ ያላስቀመጥናቸው ነገሮች ሊያጋጠሙ የሚችሉበት ሁኔታ ስለሚኖር ያ ሊደርሺፕ ፍሌክሲብል መሆን መቻል አለበት። እንዲህ ሁኔታው ራሱን አዳፕት ማድረግ መቻል አለበት። ከዛ ቀጥሎ ያለው የኢሞሽናል ኢንቴሊጀንስ ያለው ነው። ይሄ ሰልፍ ሪፍሌክሽን በተለይ የራስን ባህሪ
ተቆጣጥሮ አፕሮፕሬት ወይም አግባብ ባለው መልኩ ማስተንፈስ የሚችል እንጂ በየአጋጣሚው የተነሳ የሚደነፋ የሚቆጣ አይነት ነገር መሆን የለበትም። እንደዚሁም ደግሞ ኮሚትመንት አንድ ትልቅ የሊደርሽፕ ባህሪ ነው። ለዛ ለተሰለፈለት ለወሰደው ኃላፊነት ቆራጥና ትጉ መሆን መቻል ይኖርበታል። ይሄም ሞዳሊቲ ያልኩት እዚህ ሞዴል ለሌሎቹ ምሳሌያዊ መሆን መቻል አለበት። ይህንን በዶክተር አብይ እንደዚሁ ተመልሼ እሱን በማነሳበት የመነኩሴዋን ራት የበላበትን ሁኔታ ብታዩት ትልቅ እንትን ነው። ምክንያቱም በሀገራችን ውስጥ ሀብታምና ድሃ ጎረቤት ሆነው ከበር ውጭ ተረባያለች፣ እሱ በቤቱ በአጥሩ ግቢ ውስጥ ንጉሱ ነው የሚኖርበት ሁኔታ ይኖራል። እና እነዚህ አይነት ሌሎች ወደ መልካም የለውጥ ሂደቶች እንዲሄዱ እንዲያመሩ ራሱን የመጀመሪያ ቪክቲም ወይም ደግሞ የመጀመሪያ ተሰላፊ ማድረግ መቻል አለበት። የለውጥ መሪ ሌላው ኮሚኒኬሽን በሁሉም አይነት መሪ አስፈላጊ ነው። ነገር ግን በለውጥ ሂደት ላይ እጅግ በጣም ኤክስትሪም ኤክስትራ ኮሚኒኬቲቭ መሆን መቻል አለበት። ምክንያቱም በለውጥ ሂደት ውስጥ ብዙ ሳቦቴጆች ይኖራሉ፣ ብዙ ሩመሮች ይኖራሉ፣ አሉባልታዎች ይወራሉ። በተለይ ደግሞ አሁን ባለንበት ወቅት አንድ የተፈጠረም ያልተፈጠረም ማንኛውም ሰው በፈለገው ጊዜ የፈለገው ቦታ ሆኖ ሊለቀው የሚችለው ነው፣ በቀላሉ ሊዛመት የሚችል ነው። ስለዚህ የለውጥ ሂደት በጣም አክቲቭ የሆነ ፕሮአክቲቭ የሆነ የኮሚኒኬሽን ከላይ ወደታች ብቻ ሳይሆን ከላይ ወደታች ከታች ወደ ላይም ፊድባኮችን የሚቀበልበት የኮሚኒኬሽን ቻናል ሊኖረው ይገባል። እንደዚሁም ደግሞ ኢኖቫቲቭ መሆን መቻል አለበት። በተለያየ ጊዜ የተለያዩ ዘዴዎችን ክህሎቶችን እያመጣ መስጠት መቻል አለበት። እንዲሁ ሪጅድ ሆኖ አንድ አይነት ስታይል ብቻ፣ አንድ አይነት ሂደት ብቻ፣ አንድ አይነት ስትራቴጂ ብቻ ብሎ የሚሄድ መሆን የለበትም። ሌላው ኢምፓወርመንት ነው። ተከታዮቹን ብቁ ማድረግ መቻል አለበት። በክህሎት በኢንፎርሜሽን ወይም ደግሞ በማንኛውም መልኩ ለውጡ ለሚፈልገው ሂደት ብቁ እንዲሆኑ ማድረግ መቻል አለበት። ሌላኛው ትራንስፓረንሲ ነው። ይሄ ግልጽ የሚደረጉ ወይም የሚደረጉ ስራዎችን ለተከታዮቹ ግልጽ ማድረግ መቻል አለበት። ከኋላ ሆኖ ከኋላ እየሰራ ዝም ብሎ የሚልበት ሁኔታ መኖር የለበትም። ይሄ አንዱ ትራንስፓረንሲ በተለይ ይሄ ጎሲፕን አሉባልታን አንዱ ማስወገጃ ሲሆን በስራ ሂደት ውስጥ ያሉ ብክነቶችን ያሉ ጎደሎችንም አንዱ ማሳያም ነው። ምክንያቱም ትራንስፓረንት ሆኖ እኔ ይህን እየሰራሁ ነው ከዚህ እየተሰራ ነው የሚል ነገር ካለ ስህተቶች እንኳን ቢኖሩ በአጭር ጊዜ ውስጥ ዲቴክት ሊለዩ ይችላሉ፣ አስፈላጊ የሆነው እርምጃ ሊደረግ ይችላል ማለት ነው። ሌላው አንዱ የሊደርሽፕ አትሪቢዩት አስፈላጊ የሆኑ ማንኛውም ነገር ተከታዮች ስራቸውን ለመፈጸም የለውጥ ሂደቱን ለማፋጸም የሚያስፈልጉ ነገሮችን ማቅረብ መቻል አለበት። ምክንያቱም ለውጥ ብዙ ሪሶርስ ይፈልጋል። ሪሶርስ ስንል ገንዘብ ብቻ አይደለም፣ የሰው ኃይል ይፈልጋል፣ የተለያዩ ድጋፎችን ይፈልጋል። እነዚህን ነገሮች ከየትም ማምጣት መቻል አለበት። ከምንም በላይ አብረን ማየት ያለብን ለውጥ ቅጽበታዊ ክስተት አይደለም። የፈለገ ሪቮሉሽነሪ ሂደት ነው ሂደት እንኳ አጋጠመን ብንል ከአንድ ቀን ተነስቶ ወደ ሌላኛው የሚሄድ አይደለም። ስለዚህ ጊዜ እንደሚወስድ መሪውም ይሁን ተከታዮቹ በትክክል መረዳት መቻል አለባቸው። በዛ ሂደት ውስጥ ግን የተገኘችውን ድል ሁሉ ሴሌብሬት ማድረግ መቻል አለበት። ምክንያቱም ያ ትልቁ የለውጥ ሂደት ጉልበት ነው። ውጤትን ሴሌብሬት ማድረግ ወይም ለሱ እውቅና መስጠት ማለት ነው። እንግዲህ እነዚህን ካየሁኝ በተለይ በኢትዮጵያ የለውጥ ሂደት ውስጥ እንዲሁ ሊኖሩ ይችላሉ ብዬ ያስቀመጥኳቸው፣ ነገር ግን በኋላ ለውይይት ክፍት እንዲሆኑ የማስበው እንትን አለ። ምንድን ነው እንግዲህ ለውጥን አየን። ለዛ ለውጥ ሂደት የሚያስፈልገን ሊደርሽፕ በተወሰነ መልኩ አይተናል። እንግዲህ ይህንን እውን ለማድረግስ ሊኖር የሚችሉ ቻሌንጆች ወይም እንቅፋቶች ምንድን ናቸው ብለን በምናይበት ወቅት የመጀመሪያው የሚሆነው ባህላችን ራሱ ነው። ባህላችን ለለውጥ ሂደት ምን ያክል አመች ነው? ወይም ደግሞ አንድ የለውጥ መሪ
እንደፈለገ ቅድም ያስቀመጥኩት ባውንደሪስ አሉ ያልኩት አለ። ዛሬ የምንፈልገውን አይነት ለውጥ ለማምጣት የፈለገውን ያክል እንዲንቀሳቀስ የሚያስችለው ሩም አለው ወይ የሚለውን አንዱ የምናየው ነው። ሁለተኛው ሬዚስተንስ ነው። ምንጊዜም ለውጥ የለውጥ ፈላጊዎች እንዳሉ ሁሉ የለውጥ ተቃዋሚዎችም አሉ። እንግዲህ ያንን በምን መልኩ ማኔጅ አድርጎ ይወጣል የሚለው ሌላኛው የሚሆን ሌላኛው ቻሌንጅ ነው ብዬ አምናለሁ። እንሻላ ልጨርስና ያው ለእናንተ መድረኩን ስለለቀ ስለጨረስኩ ነው። ሌላኛው ያው ሂማን ሪሶርስ ነው። በቂ ሰው አለ ነው። በእርግጥ ለውጥ ፈላጊ በተለይ አሁን የኛ ለውጥ ሊደርሽፑ ፈልጎ ወደ ህዝቡ ያመጣው ለውጥ ሳይሆን ህዝቡ ለውጥን ፈልጎ ሊደርሽፑ ያ ለውጥ እየሄደ ያለበት ሁኔታ ነው ያለው። ስለዚህ ለዛ ብቁ የሆነ ሞቲቬሽን ያለው በቁጥርም ደረጃ በቂ ሰው ኃይል አለ ነው የሚለው አንዱ ቻሌንጅ ነው ብዬ አምናለሁ። እንደዚሁም ደግሞ ይሄን ለውጥ በምናካሄድበት ወቅት የተለያዩ ኢንተረስት ያላቸው ግሩፖች ተዋናይ በሆኑበት ሁኔታ ነው። አንዱ ሲምፕል ለውጥ የሚፈልግ ባለ፣ ሌላኛው ደግሞ ፓወርን የሚመኛል። እነዚህን እንዴት ነው ማኔጅ የሚደረጉት የሚለው ሌላኛው ነው። እንደዚሁም ደግሞ መንግስት ወይም ደግሞ ለውጥ አራማጁ ለውጥን እያካሄደ ኖርማል የሆኑ ደግሞ ዴይ ቱ ዴይ ሰርቪሶችን ዴሊቨር ማድረግ መቻል አለበት። ስለዚህ ይሄስ የራሱን የሆነ የለውጥ ሂደቱን የሚያስተጓጉልበት ሁኔታ የለም የሚል የራሱ እንደታሳቢ የሚያዝ ነው። እንግዲህ ሌላው የቼንጅ ፋቲግ ነው። ምክንያቱም ለውጥ ጊዜ ወሳጅ ነው ብለናል። በጊዜ ደግሞ የሰው ልጆች ዌር አውት እያደረጉ ፌድ አፕ እያደረጉ የሚሄዱበት ሁኔታ አለ። እነዚህን አመላካች ሁኔታዎችም ያሉ ይመስለኛል። እነዚህን በውይይት እናያቸዋለን። ስለዚህ በዚህ መልኩ የኔን ፕሬዘንቴሽን እዚህ ላይ ላቁም እና ከእናንተ በሚነሱ ሀሳቦች፣ ጥያቄዎች ትንሽ አብረን እንወያያለን ማለት ነው። አስረዘሚ ይሆናል። አውፍ በሉኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። እናመሰግናለን ለሰጠህን ለውጥን አስመልክቶ ለሰጠህን ማብራሪያ ለሰጠህን ትምህርት ከልብ እናመሰግናለን። አብዬ ያው በተቻለው አቅም ለውጥ የሚለውን ለውጥ ምንድን ነው የሚለውን አሳይቶናል። ይህን ለማሳየት የተለያዩ የለውጥ ሞዴሎችን አንስቶ አሳይቶኛል። ከነዛ ውስጥም የከርት ሎዊንስ ሞዴል፣ የማክሲ ሞዴል፣ የኮተር ሞዴል እና የአድካር ሞዴሎችን አንስቶ አሳይቶናል። በሁለተኛ ደረጃ ለውጥ ስኬታማ እንዲሆን የሚያስፈልጉ ቅድመ ሁኔታዎችንም እንዲሁ አንስቶ አሳይቶኛል። ከዛ በመቀጠል አመራር ወይም መሪ ማለት ምን ማለት እንደሆነ የተለያዩ ቲዎሪዎችን አንስቶ አሳይቶናል። በመቀጠልም የሊደርሺፕ የአመራር ስታይሎችን እንዲሁ ዳሶልናል። የሊደርሺፕ አትሪቢዩትስ ወይም ባህሪያቶችን እንዲሁ ለማሳየት ሞክሯል፣ ዳሶልናል። በመጨረሻ ደረጃ ደግሞ በኢትዮጵያ ያለውን ነገር እስካሁን ካነሳቸው ነጥቦች ጋር አያይዞ ሊያሳየን ሞክሯል። ምንም ቢሆን እንትን በመጀመሪያ ደረጃም እነሱን ነገሮች ያደረገ ቢሆንም መጨረሻ ላይ ግን ያው የኢትዮጵያን ኬስ ከነዚህ ካነሳቸው ነጥቦች ጋር ሊያገናኝልን ሊያያይዝልን ሞክሯል። እንግዲህ አሁን ጊዜው የውይይታችን ጊዜ ይሆናል። ስለዚህ ፍሎሩን ወደ መክፈቱ የሚሄድበት ደረጃ ላይ ደርሻለሁ መሰለኝ። ይህ እንግዲህ አዲስ ምዕራፍ ለፍትህና ለእኩልነት ሀገራችን ኢትዮጵያ ላይ ፍትህ፣ እኩልነትና ዲሞክራሲ አስተዳደር ይዘፍን ዘንድ በበጎ ፈቃደኛ ግለሰቦች የተቋቋመ ድርጅት ነው። ይህ የውይይት መድረክ ደግሞ አንዱ የስራችን ክፍል ሲሆን ጤነኛ የሆኑ እንዲህ አይነት ውይይቶች ከምንጊዜውም በላይ አሁን ያስፈልጉናል ከሚል እሳቤ የተጀመረ መድረክ ነው። ስለዚህ አሁን ቀጥታ ወደ ውይይቱ ሄዳለሁ። ሀሳብ ያላችሁ፣ ጥያቄ ያላችሁ፣ መጨምረው ነገር አለኝ የምትሉ
ተሳታፊዎቻችን እዚህ ዙም ላይ ያላችሁ እንዲሁም ፌስቡክ ላይ ቀጥታ እየተከታተላችሁ ላላችሁ አድማጮቻችን መድረኩን እከፍታለሁ። ጥያቄ ያለው ሰው እጅ ማውጣትም ይችላል፣ እጅ ማውጣት ያልቻለ ሰው እንዲሁ መግለጽ ይችላል። እዚህ ዙም መድረክ ላይ አለ። ፌስቡክ ላይ የምትከታተሉ ፌስቡክ ላይ ጥያቄያችሁን መጻፍ ትችላላችሁ። ከዛ እዚህ ያመጣን ጥያቄውን ወይም አስተያየታችሁን ጽሁፉን ላቀረበልን አቶ አብዬ እናደርስላችኋለን ማለት ነው። ቀጥታ ወደ ውይይት መድረኩ እንሄዳለን። ሀሳብ ያለው ሰው ማቅረብ ይችላል። ኤልያስ እጅህ ይታየኛል መሰለኝ፣ ለኤልያስ እሰጣለሁ። እዛ በፊት ግን ምናልባት ድምፅ የሆነ ሰው ላይ ድምፅ የመንኮሳኮሽ ድምፅ ይሰማኛል እና ከተቻለ ማይክ ሊጠፋ እናመሰግናለን። እሱን ብታረጉልን ብትተባበሩን። ኤልያስ መቀጠል ትችላለን። ቴንክ ዩ የኔ ጥያቄ በቀጥታ ወደ አብዬ ይሄዳል እና መጀመሪያ ቴንኪዩ ለፕሬዘንቴሽኑ፣ በጣም ግሩም ፕሬዘንቴሽን ነበር። የእኔ ጥያቄ ምናልባት ወደ መጨረሻ ላይ አብዬ የተናገረው አንድ ነጥብ ነበረ። በተለይ አሁን ያለውን የሀገር ቤት ያለውን ለውጥ አያይዞ ህዝብ ፍላጎት አለው እንጂ የአመራሩ ምናልባት የማንፓወር ችግር አለበት የሚል ነገር አንስቶ ነበረ። እኔ ቅድም ፕሬዘንት ሲያደርግ የተመለከትኩት ነገር ወይም እንደው በራሴ ግምት ያሰብኩት ነገር የአድካር ሞዴል የሚባለው ኮምፕሊትሊ ለቄሮ ፊቲንግ የሆነ ሞዴል ነው የሚል እምነት አለኝ እና አብዬ ለምንድን ነው ይሄኛውን ነገር በዚህ መልኩ ያልተመለከትከው የሚል እምነት አለኝ። ምክንያቱም ኦፒዲዮ ወይም አዲሱን ስሙን አላውቀውም፣ ይሄ ድርጅት ላለፉት 3 ዓመታት የውስጥ ስትራክቸሩን ሲለዋውጥ እንደነበረ የሚታወቅ ነገር ነው። ምንም እንኳን ትግሉ በታች ደረጃ የተጋጋለ ማህበረሰቡም የለውጥ ፍላጎት እንደነበረው የታየበት ያም ብቻ ሳይሆን እንደገና ደግሞ ባለፉት 3 ዓመታት ትግል ወቅት ወጣቶቹ ወይም ቄሮ በጣም ዲሲፕሊንድ በሆነና ኦርጋናይዝድ በሆነ ያ የሪሶርስ ችግር ማለትም የሂውማን ሪሶርስ ችግር ያለበት በማይመስል መልኩ ትግሉን አካሄደውት ነበረና ከዛም በኋላ እነሱን ተቀብሎ እዛው መንግስት ስትራክቸር ውስጥ የነበረው ኦፒዲዮ እነዚህን ሂደቶች ደግሞ አሁን ባለንበት ሁኔታ ላይ ሊያደርሰው ችሏል። ምናልባት ከዚህ በኋላ የሚጠበቀው የመጨረሻው ሌቭል በዚህ በአድካር ባልከው ሞዴል ላይ የሚጠበቀው የማስቀጠል ጉዳይ ኮንሲስተንሲ ካልሆነ በስተቀር ሌሎቹም በሙሉ አሟልታል ብዬ በእኔ ግምት አምናለሁ እና አብዬ ይህን ነገር እንዴት አየው ለማለት ነው። ቴንክ ዩ። ልቀጥል ወይስ ሌሎች ካሉ ልጠብቅ? እጅ አይታየኝም አብዬ ያወጣ ሰው። ኦኬ ጀዛከላ ታንክ ዩ ወንድሜ ኤልያስ። በመጀመሪያ ደረጃ 2 ነገሮችን እንለይ። አንደኛ የህዝብ የለውጥ ፍላጎትን ለማሳየት የለውጥን አስፈላጊነት ለማጉላት የተደረጉ ካምፔኖች፣ ግፊቶች አሉ። ነገር ግን እነሱ በራሳቸው ለውጭ አምጪዎች ወይም ለውጭ አካሄዶች ናቸው ለማለት አንችልም። ምክንያቱም በለውጥ ሂደት ውስጥ እነሱ ቄሮም በለው ሌሎ እየጠየቀ ያለው እየተደረገ ያለው ሰርቪስ እየተሄደበት ያለው እንትን ትክክል አይደለም
ይለወጥ ዲማንድ ነው እየቀረበ የነበረው። ስለዚህ እነዛ ዲማንዶች ሊደርሺፑ ራሱን እንዲገመግም አካሄዱን እንዳስተካክል ያን ዲማንድ ሚት በሚያደርገ ደረጃ ቁመናውን ለማስተካከል ግፊቶች ያደረገበት ሁኔታ እንጂ እነሱ በራሳቸው ለውጥን በዚህ መልኩ መሄድ አለበት በሚል መልኩ እየተደረገ እንትን ነው ብያ አላየውም። ስለዚህ ምን ጊዜም መሪነትን በመናይበት ወቅት ለውጡን አክቹአሊ እየመራ ያለው ወደርንም ጠላንም ኢህአደግ ነው። ሌሎቹ ኢህአደግን ባስገዳጅ መልኩም ይሁን ወይም እገዛ በማድረግ መልኩ ተዋናዮች ናቸው ስቴክ ሆልደር ሊሆኑ የሚችሉበት ሁኔታ ነው የሚኖረው። እና እነሱ ዳይሬክትሊ እንደ አገር ለዋጭ አገር ለውጥ መሪ አድርገን ልናይ አንችልም የሚል እንትና ያለኝ። ነገር ግን ቀሮንም ይሁን ሌላኛውን ሌላውን አካል በራሱ ስብስብ ባየን ካየን በራሱ ውስጥ ያለውን ካየን እንዳልከው በተለያየ ሞዴል ውስጥ አስገብተን የተለያየ አይነት ሂደቶች ነበሩ ብለን ልናይ እንችላለን። እንዴት አሁን የአትካር ሞዴል ዋናው የተለያዩ ግቦችን አስቀምጦ እነዛ ሲነርጂክ ሆነው ወደ አንድ በሚመጡበት ወቅት የምንፈልገው ለውጥ ለማስኬድ ያስችሉናል የሚል። ስለዚህ ቀሮ አሁን ባለበት እንትን ምናልባት ይሄንን መንግስት የሚፈልገው ለውጥ ዴሊቨር ማድረግ የማይችል ከሆነ አሁንም እዛ ላይ ፕሬሸር ለማድረግ የምንጠቀምበትና በዛ መልኩ ሊያገለግል የሚችል እንጂ በራሱ ለውጭ አምጪ ነው ለውጡን በዚህ መልኩ ያካሄደው ብለን የምናስቀምጠው ሙቭመንት ነው እንጂ እንትን አይደለምና በዛ መልኩ ነው የማየው። አንድ እሱ ነው። ሁለተኛ በተለያየ የለውጥ ሞዴሎች ላይ ተደጋግመው የመጡ ጉዳዮች አሉ። ያ ምንድነው ኮመን ቪዥን የተባለው አለ። ለአንድ ሀገር ያቺ ሀገር ኢትዮጵያን በእንትን ካየናት አንድ ሀገር የብዙ ህዝቦች ስብስብ ያላት ናት። ነገር ግን ዛሬ ላይ ምናልባትም እንደ አንድ ሂስትሪ ወይም በሌላ መልኩ ብዬ ያስ ካልቸር ብዬ ያስቀመጥኩት ዳይቨርጀንት የሆነ እይታ ነው ያለ። ቀሮን ከሌላው ጋር ያለው አንድ አይነት እይታ ነው የሚለውን ጥያቄ ውስጥ አስገባለሁኝ። ስለዚህ ኢቭን አሁን ላለው የለውጥ ሊደርሺፕ ትልቁ ፈተና እነዚህ ዳይቨርጀንት የሆኑ ፍላጎቶች፣ እይታዎች፣ ዴስቲኔሽኖች እንዴት ነው ማምጣት የምንችለው የሚለው ለዚህ በቼንጁ አራማጅ ሊደርሺፕ ፈተናዎች ናቸው ብየ ነው እንትነው። እና በዛ መልኩ ገነያው ጨርሻለሁ። እናመሰግናለን አብዬ። ወደ ኤልያስ መመለስ ማትፈልግ ከሆነ ወደ የትምህርት ብልሽታ ሄዳለሁ የምትለው ነገር አለ ኤልያስ? አይ እመለሳለሁ፣ መልሼ እይዛለሁ ስልክ እንደሌለ። እሺ፣ ስለዚህ ወደ የትምህርት ብልሽታ ልሂድ። የትምህርት ብልሽታ መቀጠል ትችላለህ። አመሰግናለሁ። ይሰማለሁ የተስፋ አደርጋለሁ። ይሰማል። በመጀመሪያ በጣም አመሰግናለሁ አቀራረቡ በጣም ጥሩ ነገር ነው። በጣም በጥሩ ስፋት ነው የቀረበው እና ወድጀዋለሁ። አንድ ሁለት ነገሮች እንደ አስተያየትም እንደ ውይይትም አርዕስትም የሆኑ እንደ ጥያቄም ይሁን እንደ አስተያየትም ይሁን እርግጠኛ አይደለሁም፣ ግን ብንወያይባቸው ብዬ ያሰብኳቸው ነገሮች ናቸው። አንደኛው አሁን ከቀረበው ጥያቄ ጋር የመጣው ነው። የቀሮ ጉዳይ የተነሳባ ከእሱ ጋር እያያዛል ብዬ የምገምተው ስለሆነ ነው። በለውጥ ጊዜ ውስጥ ካሉ ችግሮች አንዱ የመሪና ተመሪ ግንኙነት ነው። የለውጡ መሪ የት ሆኖ ነው መምራት ያለበት? እንደው የሆነ ፊገሬቲቭ የሆነ ምሳሌ ብሰጥ ከፊት ነው ሆኖ መምራት ያለበት ወይስ ከኋላ ሆኖ ነው መምራት ያለበት? ከተከታዮቹ ቀድሞ ፊት ነው መገኘት ያለበት መሪው እና መሪው ቪዚብል ሆኖ
ልክ በሀገራችን ውስጥ መሪ ቀድሞ ነው የሄደው ምናምን የሚዋጋም ጦርነት ላይ ሲሄድ መሪው ወይም መሪ ከፊት ነው መሆን ያለበት ወይስ ከኋላ ሆኖ ተከታዮች ቀድሞ ነው ከኋላ መሄድ ያለባቸው የሚለው በጣም አስቸጋሪ የሆነ ነገር ነው። አሁን አንዳንድ ቦታ ላይ ተመሪዎች ናቸው መሪ የሆኑ የሚመስላቸው ሆነውም የሚገኙት እና መሪዎች ከኋላ ሆነው ተመሪዎች ከፊት የሚሄዱበት ሁኔታ ማለት ነው። በሌላ ጊዜ ደግሞ መሪዎች ቪዚብሊ ከፊት ሆነው ተመሪዎች ከኋላ የሚሆንበት እና የት ላይ ሆኖ ነው የሚመራው ከፊት ነው ወይስ ከኋላ የሚለው እንግዲህ ከሊደርሽፕ ጋር ካሉ ብዙ ፓራዶክሶች ብዙ አስጨናቂ በጣም አስጨናቂ ርዕስ ነው እና ከሚያስቸግሩ አጣብቂኞች አንዱ ይሄ ጥያቄ ነው። የት ጋር ቢኮን ነው ውጤታማ የሆነ ለውጥ የሚመጣው? ከፊት ሲመራ ነው ወይስ ከኋላ ሲመራ ነው? ተከታዮች ሲቀድሙና ህዝቡ ቀድሞ ሲሄድ ነው ወይስ መሪዎች ቀድሞ ሲሄዱ ነው ውጤታማ የሚሆነው የሚለው ቀላል ምሳሌ ቀላል ምላሽ የማይገኝለት ግን ብንናገርበት ጥሩ የሚመስል ኢትዮጵያም ውስጥ እዛ ችግር ውስጥ የገባን ነገር አድርጌዋለሁ። አንደኛ ነው። ሁለተኛው ከዚህም በበለጠ አስቸጋሪ የሚመስለኝ በለውጥ ጊዜ ውስጥ ያለ ችግር ኦልሞስት በሁሉም ለውጥ ውስጥ ያለ ችግር እና የሚመስለኝ እንደዚህ አይነት አጣብቂኝ ፓራዶክስ ያለበት ለውጥና ስርዓት ተቃራኒ መሆናቸው ነው። ለውጥ ቅድም እንዳነሳኸው አንድን የተረጋጋ ስርዓትን ማፍረስ ይጠይቃል። ይሄ ማለት ህጎች መቀየር አለባቸው፣ አሰራሮች መቀየር አለባቸው፣ ልማድ መቀየር አለበት፣ ብዙ ነገር መቀየር አለበት። ለውጥ መቀየርን ያመጣል። በዚህ ምክንያት የለውጥ አራማጅ የሆነ ሰው ባይ ኢትስ ቬሪ ኔቸር ያለውን ስርዓት የሚቃወም እና መለወጥ ያለባቸው ነገሮች አሉ ብሎ ይናገራል። ይሄ ህግ አይሰራም፣ በዚህ ህግ አልገዛም፣ በዚህ ህግ ልንገዛ አይገባም፣ ይሄ አሰራር እኛን አይመጥነንም፣ ከዚህ የተሻለ ነገር አለ ብሎ የሚናገርና በስርዓቱ ላይ የሚያምጽ በምንም ነገር ቢሆን በኦርጋናይዜሽናልም ከልቸር ቢሆን በቤተሰብ በማናቸውም ለውጦች ላይ የነባር አሰራሮችን የሚቃወም ነገር ግን ድርጅት ያለ ስርዓት አይኖርም፣ ማህበረሰብ ያለ ስርዓት አይኖርም። የግዴታ ስርዓት መኖር አለበት እና መሪ ደግሞ መባል መሪ ደግሞ ከሚያስፈልገው ነገር አንዱ ስርዓት አስከባሪ መሆን እና ስርዓትን የማያስከብር መሪ መሆን አይችልም። ስለዚህ በአንድ በኩል ስርዓትን ይቃወማል፣ በሌላ በኩል ደግሞ ስርዓትን ማስከበር ደግሞ ይጠበቅበታል። እና አጣብቂኝ ውስጥ አሁን ከገባንበት አጣብቂኝ ማለት ነው። ስርዓቱን እንዲቀይር እንፈልግ ነበር፣ አሁን ደግሞ ስርዓት አላስጠበቅም እየተባለ ይመጣበታል። እና ሁል ጊዜ መሪዎች እንደዚህ አይነት አጣብቂኝ ይመጣሉ። እንዴት ነው ይሄ ሶልቭ የሚደረገው? ኦፕን ፎር ዲስከስ ይደረግበት ያለ ነገር ይመስለኛል። ለውጥ አንዱ ውስጡ ካላቸው ችግሮች አንዱ የለውጥ አራማጆች ስርዓት ያፈርሳሉ፣ እንዲያፈርሱ ይጠበቅባቸዋል። በሌላ በኩል ደግሞ ስርዓት አክባሪዎች እንዲሆኑ ይጠበቅባቸዋል። ሁለቱ ደግሞ ተቃራኒ ናቸው እና ሁለት በጣም ተቃራኒ የሆኑ ነገሮችን በአንድ ጊዜ እንዲሰሩ የምንጠብቅባቸው በመሆኑ እና እነዚህ ሁለት ተቃራኒ ነገሮች ሆኑ መስራት ደግሞ በጣም አስቸጋሪ መሆኑ ያመጣው አጣብቂኝ ውስጥ መግባት አድርገዋል። ልክ እንደሌላውም ቅድም እንደተነሳውም ከፊት ሆነው እንዲመሩን አርአያ እንዲሆኑ እንፈልጋለን በአንድ በኩል፣ በሌላ በኩል ደግሞ አይ እኛን ስሙን ደግሞ እንላቸዋለን። እኛን መሪዎቹ ህዝቡን አዳምጡ፣ ህዝቡን ተከተሉ እንላቸዋለን፣ ህዝቡን እምሩንም እንላቸዋለን። እና እንዴት ነው በአንድ ጊዜ እንዲከተሉ እንፈልጋለን እንዲመሩ እንፈልጋለን? አጌን ሌላ አጣብቂኝ ውስጥ መግባት ማለት ነው። የገባንባቸው ችግሮችም ሀገራችን ውስጥ ያለባቸው ችግሮች እነዚህ አንድ ሁለት ዋና ዋና ችግሮች አድርጌያቸዋለሁ። እንዴት እንደሚፈቱት አላውቅም። ያው ብንወያይባቸው ጥሩ የሚመስሉ ነገሮች ይመስላሉ። እንደ አስተያየትም እንደ ውይይቱ አቅጣጫም ነገር ነው። አመሰግናለን። እናመሰግናለን ዶክተር ታደሰ ብሮ። ሌላ ሀሳብ ያለው ሰው አለ? ከሌለ ቀጥታ ወደ አብዬ
ምላሽ ወይም ሀሳብ ሄዳለሁ። ስለዚህ ሌላ ሰው እየታየኝ አይደለም። አብዬ የምትለው ነገር ካለ ወደ አንተ ሄዳለሁ። መድረኩ ያንተ ነው አብዬ። ኦኬ፣ በጣም ጥሩ። አይ ቲንክ ዶክተር ተደስ ያነሷቸው በጣም ጥሩ እንትን ናቸው። በተለይ ሁለተኛውን መጨረሻ ስላይድም ላይ አንዱ ያስቀመጥኩት ለውጥን እያደረግን እያለ በሌላ ጎኑ ደግሞ ህብረተሰቡ የሚጠብቅባቸው ግልጋሎቶች መቋረጥ የለባቸውም ያልኩት አንዱ ለዛ ነው። ምክንያቱም በተለይ አይ ቲንክ እኔ ያን ለዛም አይነት ሂደት ይመስለኛል። በተለይ ዶክተር አብይ አጽንቶት ሰጥቶ ቼንጅ የሚለውን እንግሊዝኛ ቃል ከመለወጥ ከመጠቀም ሪፎርም እያለ ደጋግሞ ይናገር የነበረ ይመስለኛል። እንግዲህ ሪፎርም የሚለውን ጽንሰ ሀሳብ ከወሰድ ነው እንደ ለውጥ የሚለው አይነት ሂደት አይደለምና ከለውጥ አራማጁ አንጻር በዛ መልኩ አኮመዴት ሊደረግ ይችል ይሆናል ብዬ አስባለሁኝ። ነገር ግን ከለውጥ ጠያቂው አንጻር በምናየው ወቅት ደግሞ እንዳልኩት ቅድም የለውጥን እርጀንሲ ለህብረተሰቡ በምናደርስበት ወቅት አብረን ስርዓት የሌለው ወይም ደግሞ የነበረውን ነገሮችን ቤዚክ የሆኑ ለምሳሌ ሴኩሪቲ፣ ህዝቦች ለውጥን የሚፈልጉት እየሞቱ እነሱ ያለፉ ለውጥ እንዲመጣ አይደለም። ለውጥ መጥቶ እነሱ ተገልጋይ እንዲሆኑ ነው የሚፈልጉት። ስለዚህ በተለይ እንደዚህ ክሪቲካል የሆኑ ቦታዎች ላይ ግልጽ የሆነ አንኮምፕሮማይዚንግ የሆነ ሚስኢንተርፕሬትድ የማይደረጉ ግልጽ የሆኑ አርጀንሲውን ሬዝ በሚያደርጉበት ወቅት አብረው ሂደቱንም ሬዝ በማድረግ ምናልባት የተወሰነ እንትን ሊያደርጉት ይችላሉ ብዬ አስባለሁ። ሌላኛው የመሪና የተመሪ ቦታ የት ነው የሚለው በእርግጥ ያው ዶክተር ታደሰ እንዳነሳው በጣም አስቸጋሪ እንትን ነው። ነገር ግን ይሄንን ምናልባት ቅድም ለውጥ ሂደት በራሱ ጊዜ ወሳጅ ነው፣ ውስብስብ ነው የሚለውን የተለያዩ ስቴክ ሆልደሮችን ኦንቦርድ ማምጣት የሚለውን ሂደት ካየን ሁሉም ለሀገር የህልውና ጉዳይ ብለን ያነሳ ነው አለ ያንን መነሻ በማድረግ መግባባት ላይ የሚደርስበትን ሁኔታ በማየት ሌጂቲሜት የሆነ ህዝቡ ይወክለኛል ይመራኛል የሚለውን አካል እንዳቋቁም ወይም ማቋቋም እንደሚችል ያን ጊዜ የመሪና የተመሪ ቦታ በተወሰነ መልኩ ቦታቸዎች ኦቨርካም ማድረግ ሊቻል ይችላል የሚል ነው። ሆኖም ግን ቅድም ያስቀመጥኩት እንትን አለ። በለውጥ ሂደት ውስጥ ምንጊዜም ተቃዋሚዎች ይኖራሉ። በተቻለ መጠን ለዛ ለተቃውሞ ለዛ አይነት ቢሄቪየር የሚያነሳሳቸውን ፎርሶች በትክክል በማየት እና እነሱን አድሬስ በማድረግ እነሱንም ወደ የለውጥ ሂደቱ አካል የማድረግ ሁኔታ የግድ ያስፈልጋል። ካልሆነ ደግሞ እነዚህ አይነት ባህሪዎችን ወይም ፕሬዘንቴሽኖችን ድርጊቶችን የሚያነሳሱ ፎርሶችን አይደንቲፋይ ማድረግ ከተቻለ የነሱን ኢፌክት ሚኒማይዝ በማድረግ የለውጡን ሂደት ወደፊት መግፋት ይቻል ይሆናል የሚል የራሴ እንትን ነው። ይሄ ብላክ ኤንድ ዋይት በዚህ ነው የሚሆነው ልል የምችለው ነገር የለም። እንዳልከው ብዙ ቶቶች ብዙ ውይይቶች የሚፈልግም ነው። ነገር ግን እንዴት የተነሱት ነጥቦች በጣም አዳጋችም ናቸው፣ አስቸጋሪዎችም ናቸው። እነሱን አድሬስ አለማድረግም የዛች ሀገር ህልውናም የሚወስንም ነው። ምክንያቱም ዛሬ ላይ እንደምናየው ምናልባት የለውጥ ገፊው
ራሴ ለውጥ አምጪ ነኝ ብሎ የሚያስብ ከሆነ ያም በራሱ ራሱን የቻለ ችግር ነው የሚያመጣው። ምክንያቱም የለውጥ ሂደቱ በሚፈለገው አቅጣጫ እንዳይሄድ ወይም ደግሞ ከሚፈለግበት ቦታ እንዳይደርስ የማስቻል አደጋም ሊኖረው ይችላል። ሁለተኛ ደግሞ ያ እኔ ለውጭ አምጪ ነኝ ብሎ የሚለው አካል አንድ ዩኒፋይድ የሆነ አካል ስላልሆነ፣ አገርን ሊወክል የሚችል አካል ስላልሆነ፣ በሌላኛው መልኩ ደግሞ የታባክ የሚል ኃይልም የማስነሻም ሂደቶች ሊፈጠሩ ይችላሉ። ያ ደግሞ የለውጥ አራማጁ ሊቆጣጠረው የማይችለው ሁኔታም የሚፈጠርበት ሁኔታም ይኖራል እና እነዚህ አይነት ነገሮች ያው አንዱ ምናልባት እንደ ሊደርሽፕ ኳሊቲዝ ላይ ያልጨመርኩት ወይም ሊጨመር የሚገባው ሂ ሹድ ቢ ዲፕሎማቲክ በእንትን ውስጥ ማለት ነው። እነዚህ ነገሮች ዋይዝሊ የትኛውንም አካል አንታጎናይዝ በማያደርግ መልኩ ሊያስተናግድ የሚችል ባህሪያት ሊኖረው ይገባል የሚል ሀሳብ አለኝ። እንግዲህ ሌሎቻችሁም ጨምሩበት። ጨርሻለሁ። እሺ፣ አመሰግናለሁ አብዬ። ሌላ ሀሳብ ያለው ሰው ካለ መድረኩን እሰጣለሁ። ትችላለህ ያስብ፣ ቀጥል። ኦኬ፣ እንግዲህ እኔ ሁለት ጥያቄ ያዘል እንትን ያለኝ ያው ለውጥ ስለ ለውጥ ሲነሳ እንግዲህ ስታርት እና ኤንድ እንዳለው ተገልጿል። ለውጥን ስናስብ መነሻ መድረሻ አለው፣ በመሀል ደግሞ እጅግ ውስብስብ እና አዳጋች የሆኑ ነገሮች እንዳሉ ተገልጾ ከዛም ከ170% የለውጥ ሂደት ግቡን እንደማይመታ የተገለጸበት ሁኔታ አለ እና ከዚህ አንጻር አሁን ኢትዮጵያ ውስጥ እየተደረገ ያለው ለውጥ ግቡን የመምታት እድሉ ምን ያህል ነው ተብሎ ይታሰባል የሚል ነው የመጀመረው። ሁለተኛ ላይ ያው ለውጥ እንድናይ ከሚያደርጉ ሌላው ተብሎ በሁለተኛ ተራ ቁጥር ላይ የተቀመጠ የማኬንዚ ሞዴል የሚለው ላይ የስትራቴጂ ስትራክቸር ብሎ ሲስተም፣ ከዛ አራተኛ ላይ ሼርድ ቫሊዩ የሚል አለ እና የዓላማ አንድነት። ለምሳሌ እንግዲህ ይሄ ለውጥ ተወደደም ተጠላም እንግዲህ አብዬ እንዳለው በኢህአዴግ ውስጥ በህዝብ ግፊትም ቢሆን የመጣና ለውጡንም እየመራ ያለው ያው ድርጅት እስከሆነ ድረስ ይሄ ድርጅት ደግሞ በአራት ብሔራዊ ድርጅቶች የተዋቀረ ከመሆኑ ጋር ሼርድ ቫሊዩ ከሌለ፣ ለምሳሌ ብዙ ጊዜ ቲፒኤልኤፍ የለውጡ እንቅፋት እንደሆነ ተደርጎ የመገለጽ ሁኔታ በሰፊው ይነገራል እና ከዚህ አንጻር ሼርድ የሆነ አሁን የዓላማ አንድነት ከሌለ የለውጡ ሰክሲድ የማድረግ እድሉ ምን ያህል ከባድ ያደርገዋል? እንደዚሁም ደግሞ እስካሁን ያየናቸው በዚህ 5 ወር ውስጥ ያየናቸው ለውጦች የዓላማ አንድነት ባይኖር ኖሮ ያየናቸውንስ ለውጦች ልናይ እንችል ነበረው የሚለውን እንደው ሰፋ አድርጎ ቢያብራራልን፣ ወይንም ሌሎች ሰዎችም እዚህ ውስጥ ብዙ ሰዎች ስላሉ በዚህ ጉዳይ ላይ በደንብ ሊሉ የሚችሉ ብንወያይበት ጥሩ ነው ለማለት ነው። አመሰግናለሁ። እናመሰግናለን ያስር። ሌላ ሀሳብ ያለው ሰው ካለ መቀበል እንችላለን። አብዬ አሁን ለተነሳው ሀሳብ መልስ ትሰጣለህ ወይስ ሌላ ሰው ልቀበል? አንድ ላይ እንትልበል። አንድ ላይ መልስ። እኔም ጥያቄ ነገር ነው የሚኖረኝ ከቻልክ። እሺ፣ ኤልያስ ቀጥልና። ቴንክ ዩ ፋይፈል። ምናልባት የኔ ሀሳብ ቶፒክ ውጪ ከሆነ ምናልባት ዝም ብለህ ሪጀክትም ልታደርገው ትችላለህ። ግን ከዚሁ ከለውጥ ሂደት ጋር ተያይዞ ኮምፒቲቲቭ የሆኑ ኢንተረስቶች እንዳሉ ይታወቃል። እነዚህ ኮምፒቲቲቭ ኢንተረስቶች ከዚህ ቀደም በ1974 የታየው ነገር ምንድን ነው? መሳሳብና መጠላለፍን ፈጥሮ ሂደቶች እንዲጨናገፉ የተደረገበትን ሁኔታ በደንብ እናስታውሳለን። አሁን ባለው የለውጥ ሂደት የለውጥ ፍላጎቱ በጣም ከፍተኛ ነው። ህወሓት ወይም ኢህአዴግ የሚባለው ስርዓት መወገድ አለበት ተብሎ ይታመናል። በአብዛኛው ማህበረሰብም ይህ ነገር እንዲወገድ የበኩሉን ተጠርጥሏል። የተለያየ መጠን ያላቸው ጠጠር የሚጣሉም ሁሉም ማህበረሰብ ክፍል ጠጠር ወርውሯል ብዬ አምናለሁ። ሁሉም የራሱን የሆነ አስተዋጽኦ አድርጓል ለዚህ ለውጥ መምጣት።
ይሄ ሆኖ ሳለ ቅድም የተባሉት ኮምፒቲቲቭ ኢንተረስቶች አሁንም የዓላማ አንድነት ቢኖራቸውም ዓላማው ያለውን ስርዓት መጣል፣ የወደቀው ስርዓት አሁን እንበለው እና ለውጥ የሚባለው ነገር ለኢትዮጵያ ያስፈልጋል የሚባለው ዲሞክራሲ እና የህግ የበላይነት ሁሉም ሼር ቫሊዎች ናቸው። እኔ አሁን በቅርብ የሚታዩ ሂደቶች ላለፉት አራት ወራት ስሙዝ የሚባል በአንጻራዊ መልኩ ምናልባትም አጠቃላይ ሂደቱን ማደናቀፍ ከሚፈልገው እና ራሱ ከወደቀው ድርጅት ባሻገር ሌሎች ጋር ያልታየ ግን አሁን ደግሞ አሉ ተብሎ የሚጠረጠሩ ስጋቶች አሉ። ወይም ይሄ ኮምፒቲቲቭ ኢንተረስት መሳሳብ የጀመረበት ሁኔታ አለ እና እዛ በ70% ውስጥ የሚያስገባ ሂደት ነው ወይ አሁን ያለው ወይንስ ከዚህ የከፋ ነበር ከዚህ ቀደሙ? ይህን እንዴት አሰስ ታደርገዋለህ ለማለት ነው አብዬ። አብዬ መቀጠል ትችላለህ። ኦኬ፣ እሺ፣ አመሰግናለሁኝ። ጥያቄዎች ያው አንዱ የዚህ የለውጥ ሂደት ስኬት ምን ያክል ሊሆን ይችላል የሚል እና እንደዚሁም ደግሞ የጋራ የዓላማ አንድነት ከሌለ አሁንም ለውጥ ሂደቱ አደጋ ላይ ሊሆን ይችላል የሚል እንደዚሁም ደግሞ እነዚህ መጓተቶች ባሉበት እንዴት የለውጡ ሂደት ውጤት ሊያመጣ ይችላል የሚል ነው እንደተረዳሁት። በመጀመሪያ ደረጃ ያው ለውጥ እነዚህ 70% የሚለው ከፊገራቲቭ እንትን አመላካችነቱ በላይ ለውጥ በራሱ አዳጋችነቱን እንድንረዳና ጥንቃቄ የሚፈልግ መሆኑን ለማመላከት ነው። ለውጥ ስለሆነ አይደለም ፌል የሚያደርገው። ያው ማኔጅመንቱ እሱ የሚጠይቀው የሊደርሺፕ አቅም እንደዚሁም ደግሞ ከሚፈልገው ጊዜ አንጻር በማየትና እንደዚሁም ደግሞ መጀመሪያ አሳካዋለሁ ብሎ ካሰበው ዓላማ ሂደቶች ብዙ ነገሮችን ኮምፕሮማይዝ እንዲያደርግ ስለሚያደርጉት ነው። እና በዚህ መልኩ ልናየው ይገባል ፊገሩ ማለት ነው። ከዚያ ቀጥሎ የእኛን ስኬት በፐርሰንት እንዴት ትለካዋለህ? እንኳንስ የእኛን እና ማንኛውም የለውጥ ሂደት ፕሬዲክት ማድረግ ያስቸግራል። አንፕሬዲክቴብል ነው፣ ምክንያቱም ብዙ ፋክተሮች አሉ። እንዳልኩት ትንሽ የሆነች ኢምንት የሆነች ስህተት በለውጥ ሂደት ላይ ዲዛስተረስ የሆነ ውጤት ሊያስከትል ይችላል። ትልቅ የሆነ ኤሌክቶራል ጌይንም ወይም ሌላም ነገር ሊሆን ይችላል። በለውጥ ላይ በህብረተሰቡ ግልጋሎት ላይ ኢምንት የሆነ ውጤት ሊሆን ይችላል የሚያመጣው። ስለዚህ ያንን በፊገር እኔም ልሁን አይ ቲንክ ማንም ሊያስቀምጥ የሚችልበት ሁኔታ የሚኖር አይመስለኝም። እንግዲህ ሸርድ ቫልዩ የሚለው ቅድም እንዳልኩት በለውጥ ሂደት ውስጥ ኢቨን ሸርድ የሆነ ቫልዩ ቢኖረንም ያንን ማኔጅ ማድረግ ያለበት ማን ነው የሚለው ራሱ ቁርሻ ሊሆን ይችላል፣ ቁርሾ ሊሆን ይችላል። ለምሳሌ አሁን ባለው ኢቨን ኦህዴድ ውስጥ ወይም ኦዴፓ ውስጥ ኦሮሞ ዲሞክራቲክ ፓርቲ ማነው ስሙን አላውቀውም ያልከኝ፣ በዚሁ ላስታውስህ፣ የሪፕሬዘንቴሽን ጉዳይ ለምሳሌ አንዱ በድርጅቱ አቅም ላይ በድርጅቱ ተቀባይነት ላይ የራሱን ጥያቄ እየጫረበት ሁኔታ አለ፣ ፐርፎርማንስ ሳይሆን ማለት ነው። እና ኢቭን አንድ ኮመን አጀንዳም ኑሮን ማን ማኔጅ ያደርገው የሚለው መገፋፋቶችን እንትኖችን ሊያመጣ ይችላል። እኔ እንደሚታየኝ እነዚህን እንግዲህ ኦቨርካም ልናደርግ የምንችለው አሁንም ተመልሰን
ቼንጁን እርጀንሲ እርጀንሲ ሲል ፍጥነቱን ብቻ አይደለም፣ ነገር ግን አስተማማኝ በሆነ መልኩ የዛችን አገር ህልውና ባስጠበቀ መልኩ የህብረተሰቦችን ሰኪሪቲ እና የህግን የበላይነት ባስጠበቀ መልኩ መካሄድ አስገዳጅ አስፈላጊነቱ አጽንኦ ተሰጥቶት ሁሉም ስቴክ ሆልደሮች በዛ ዙሪያ የተወሰነ ኮምፕሮማይስ አድርገው ይህንን ሌጅቲሜት የሆነ ሊደርሺፕ ስታብሊሽ የሚሆንበትን ሂደት እውን ለማድረግ የሚደረገውን ጉዞ መጓዝ መቻል አለባቸው የሚል እንትን አለኝ። ያንን እስካላደረጉ ድረስ አሁንም የታባክ የታባሽ በለው አይነት ነገር የሚሄድ ከሆነ ትናንት ያየ ነው ተመልሶ የማይመጣበት ሁኔታ የማይኖርበት ምልክ ጋራንቲድ የሚሆንበት ሁኔታ አይኖርም። ዋይ ኖት ዘ ወረስትም ሊከሰት ይችላል። ስለዚህ ይሄ በጣም ዴሊኬት የሆነ ነው። ምክንያቱም አንዱን የኢትዮጵያን የለውጥ ሂደት እጅግ በጣም አሳሳቢ የሚያደርገው ኢቭን በአገር ምንነት ላይ ኮመን የሆነ እይታ የለንም። ኢትዮጵያ ለእኔ አንድ ነች፣ ኢትዮጵያ ለሌላው ደግሞ ሌላ ነች። ስለዚህ ያ እንኳ በሌለበት ሁኔታ ነው እንግዲህ ለውጦች እንዲመጡ የምንፈልገው፣ ለውጦች እንዲሄዱ የምንፈልገው። እንግዲህ ሊደርሽፑ እነዚህን አይነት ወደ የሚፈልገው ለውጥ ቢሄቪራል ቼንጅን ለማምጣት የሚደረጉ ስራዎች ላይ አብሮ ቅድም በሊዊን ሞዴል እንዳልነው ዲፍሪዝ የሚለው እነዚህን አይነት ነገሮች አንዱን እያፈረሰ ሌላውን እየተካ የመሄድ አይነት ስራዎችም ጎን ለጎንና እንዲያውም ትልቅ ትኩረት ተሰጥቷቸው ሊሰሩ የሚገባበት ሁኔታ እስካለ ድረስ ተስፋን የሚያስጭር ሁኔታ ነው ያለው። ያንን ግን ማድረግ ሳንችል ቀርተን አንዱን ቫልዩ ያንኳሰስ ሌላኛውን የምናገኝበት ወይም ደግሞ እኔ እንጂ ሌላ ማን አለ እያልን የምንሄድበት ሁኔታ የሚፈጠር ከሆነ በዚህ መልኩ ሊሄን ይችላል የሚል ሀሳብ እንትን የለኝም። ነገር ግን የምንፈልገውን አይነት ለውጥ እናመጣለን የሚለው ምናልባት ሀሳብ ብቻ ሆኖ ሊቀር የሚችልበትም ሁኔታ ይኖራል። እንግዲህ እነዚህኑ ነው በዚህ በተነሱት ነጥቦች ላይ የምለው። ሌሎች እጅ ያለሁኝ ሊወስዱ ይችላሉ። አመሰግናለሁ አብዬ። እጆች ይታዩኛል። በፊት የተነሱ የወጡ እጆች ይሁኑ አሁን የወጡ እጆች ይሁኑ አላቅም። የሆነ ሆኖ ሀሳብ ያለው ሰው ቀጥታም መሳተፍ ይችላል እና ማንሳት ትችላላችሁ። ኤልያስ እጅህ ይታየኛል። ሀሳብ አለ ወይስ የድሮ ያወጣኸውን እዛ ያለው? እኔ ልግባ እንትኑን ደጋው ቀድም ያነሳሁት ነበረ እጄን ላስቸው ነበረ። ይቻላል ዶክተር ታደሰ መቀጠል ይችላል። አንድ ሀሳብ አሁን ጥያቄ ላይ የተነሳ ነው። ግን አሁን የተነሳው ጥያቄ ላይ አንድ ሀሳብ ስላመጣልኝ ነው እና እሱን ለመጨመር ብዬ ነው። አንዱ ችግር ነገር የሚመስለኝ ይሄ ደግሞ ሌላም ከፓራዶክሶቹ ከብዙ ፓራዶክሶች አንዱ ነው፣ ከብዙ የለውጥ አመራር ከሚገባባቸው አጣብቂኞች አንዱ። በአንድ በኩል በጣም ለለውጥ ስኬታማ ለውጥ እንዲኖር የት ነው የምንደርሰው የሚለው ነገር ቀድሞ መታወቅ አለበት። ከለውጡ በፊት ለውጥ እንፈልጋለን፣ ግን ከተለወጠ በኋላ ምንድን ነው የሚኖረው የሚለው ነገር መታወቅ አለበት። ልክ ቅድሙ ምሳሌ ላይ አራት ማዕዘን የነበረ በረዶ ነበረ፣ ከዛ ወደ ኩቢክ በረዶ ነው እንቀይራለን። ከመጀመሪያው አውቀናል ከምን ወደ ምን እንደምንቀይረው። ግን በህይወት ውስጥ እንደዛ አለመሆን ነው ችግሩ። በተለይም ደግሞ ማህበራዊ ለውጦች ብዙውን ጊዜ ምን እንደምንፈልግ ሳናውቅ እንጀምረዋለን።
እና በሂደት ነው የምንፈልገውን ነገር ዲፋይን እያደረግን ሄደው እና በትክክል ለውጡ ተሳክቷል አልተሳካም የሚባለው እንዲባል የሚያስችለው በመጀመሪያ ምን ፈልገን ነው የተነሳ ነው የሚለው በጣም እርግጠኛ ስንሆን የድሮዎቹም 66 ላይ የነበረው በየመንገዱ ነው ሲፈለግ የነበረው መድረሻችንም በኋላ ስንት ዓመት ከቆየ በኋላ ነው መድረሻችን ሶሻሊዝም ነው የተባለ እንግዲህ ከብዙ ዓመት በኋላ ነው እንጂ በሂደት ውስጥ ለውጡ እንመራለን ያሉት ወታደሮች በአንዳንድ ጽሁፎች ላይ እንዳሉት ተሰብስበውም ምንድን ነው የምንፈልገው የሚሉት እንደው ነገር ራስ ምታት የሆነባቸው ነገር ነበር። ለስም አላወቁትም ነበር። አሁንም ያለው ችግር እንደዚህ አይነት ነገር ይመስለኛል። ብዙ ሰዎች የሚያነሱት ነገር እንደ ፍኖተ ካርታ ይውረን ምንድን ነው የምንፈልገው የሚለው ነገር በጣም አጽንኦት የሚሰጡትም እኔም በተቻለ መጠን አስፈላጊ ኤክሰርሳይዝ ብዬ የማስባቸው ነገሮች ናቸው። እንደዚህ ለውጡ ሜምበር ሰዎች ከሚያደርጓቸው ነገሮች ከሚኖሩባቸው ስራዎች አንዱ አስቸጋሪ ቢሆንም እንኳን በየጊዜው መድረሻ እንዲያሳዩን አስቀድመን እንድናየው ማድረግ በጭንቅላታችን ማየት አለብና ምን ደርስበት ቦታ አስቀድመን እና ወዴት ነው የምንሄደው፣ ምንድን ነው የምንጠብቀው፣ ምንድን ነው ተስፋ የምናደርገው ነገር እና ያንን ነገር መፍጠር በጣም አጓጉ መሆን አለበት። ከአሁኑ የተሻለ መሆን አለበት። በተጨማሪ ያ ነገር ደግሞ ሊሆን ይችላል ብለን ሊፈጠር ይችላል በሀገራችን ውስጥ ተፈጥሮ ልናየው እንችላለን የሚል እምነት ሊኖረን ይገባል። እና ያ አለመኖር በጣም አስቸጋሪ ነገር ይመስለኛል። በዚህም ምክንያት አንዱ ለብዙ ለውጦች መውደቅ ምክንያት ከሚሆኑ ከብዙ ምክንያቶች አንዱ ክላሪቲ አለመኖር ነው። የት ነው የምንፈልገው? ምንድን ነው የምንፈልገው? ምን ሆነን ማየት ነው የምንፈልገው? ያሉት ነገሮች ስላስጠሉን ብቻ አይደለም፣ ከዛ በኋላ የምናመጣው ነገሮች እና ምናልባትም ማገዝ ከምንችላቸው ነገሮች አንዱ ምንድን ነው የሚመጣውን ነገር ብሎ ማሰብ እና መጨነቅ በተለይም ኃላፊነት ከሚሰማቸው ዜጎች በሙሉ የሚፈለግ አንዱ ስራ ይመስለኛል። ምንድን ነው መጨነቅ? ሌላ ሀሳብ ያለው ሰው ካለ መቀጠል ይችላል። ካልሆነ አሁን በተነሳው ሀሳብ ላይ አብዬ የሚለው ነገር ካለ ወደ አብዬ እንሄዳለን። ዝግጅታችን ምናልባት ከተወሰኑ ደቂቃዎች በኋላ የማብቂያው ጊዜ ይሆናል ማለት ነው። ምናልባት የቀጠሮ ሰዓት ሰባት ይሆናል። ምን አልከኝ? ማን ልበል? እጃ ወጥቼ ነበር አይታይም መሰለኝ። መቀጠል ትችላለህ ፍትህ። ስለዚህ የፍትህንና የዶክተር ታደሰ ብርሁን ሀሳብ አጠቃላይ ያው አብዬ ይመልስልናል። ፍትህ መቀጠል ትችላለህ። በጣም አመሰግናለሁ ለፕሬዘንት ላደረግልንም አብዬ፣ በጣም ከልብ የመነጨ ምስጋና። ለተሳታፊዎችም ከፍተኛ አክብሮትና ምስጋና አቀርባለሁ። በቅድሚያ በመጀመሪያ የዶክተር ታደሰን ሀሳብ መጋራቴን ለመገር ነው፣ ግን ዊዝ ሪዘርቬሽን ነው። የጋራ ግብ ቅድም አብዬ እንዳለውም የጋራ ግብ ያለመኖሩ አንዱ አዳጋች ይሆናል ተብሏል። ግን ይሄ ችግራችን ዛሬ የበቀለ አይደለም። የዚህ የሽግግር መንግስቱ አሁን ያለው ለውጡን እየመራ ያለ አካልም ችግር ብቻ አይደለም። ምክንያቱም ባለፉት 40 ዓመታት ስንከባለል የመጣ ነው። ለውጥ የሚፈልግ ኃይል በሀገራችን ኢትዮጵያ ውስጥ ያለ መታደል ሆኖ ላለፉት 40 ዓመታት ልግባባ አልቻለም ምን እንደሚፈልግ። በዚህ በመጨረሻዎቹ 27 ዓመታት ደግሞ በሚያሳዝን ሁኔታ እንኳን በለውጥ ጉዳይ በሚመጣው ለውጥ መስማማቱ ቀርቶ አንዱ እንኳ ጠንክሮ የጋራ ጠላቱ ላይ እንኳ በጋራ መነሳት አልቻለም ነበር እስከ መጨረሻው ሰዓት ድረስ። ይህ አካሄድ ሀገርን ያፈርሳል ይላል ሌላው፣ ሌላው ደግሞ አያፈርስም ይላል ሌላው፣ ለጋራ ነፃነት እንቆማለናል ሌላው ደግሞ ይሄኛው ወደ ሌላ ክፉ ነገር ሊያመራ ይችላል። ይህ አይነት አካሄድ ከፍተኛ የሆነ ጋሬጣ እንኳ ከፊት ለፊታችን እያለ ያንን በማንሳቱ ጉዳይ እንኳን ለመስማማት አልተቻለም። እንኳን ያ ኃይል ስጋት የሚባለው ኃይል አሁንም ትንሽ ኃይሉ ተዳክመዋል፣ ሙሉ በሙሉ ተነስቷል ማለት ባይቻልም ስጋቱ ቀንሷል በሚባልበት ጊዜ ደግሞ ምን ያህል የከፋ እንደሚሆን መገመት አዳግትም። ምክንያቱም ያ ኃይል እንኳ በነበረ ጊዜ ከላይ ሁሉንም እየተጫነ ሁሉንም እያደማ ሁሉንም
የሁሉንም ቤት በስቃይ እያንኳኳ እያለ እንኳ ለመስማማት ያልቻለ ማህበረሰብ ዛሬ ያ ጫና የሚያደርግበት ትንሽ ለቀቅ ሲያደርገው ይስማማል ብሎ መገመት አዳጋች ነው። የቤት ስራው ሳይሰራ ይህን ሁሉ መንገድ መተናል። አሁንም ቢሆን ይህንን የተስፋ ጭላንጭል ለማዳን ከተፈለገ ሁሉም ስሜቱ ወደኋላ ትቶ ርብርቦች ማድረግ ይገባዋል። ባለፉት 40 ዓመታት ውስጥ 3 ኦፖርቹኒቲዎች አምልጠዋል። ዛሬም አራተኛውን ለመሙላት እሽቅድምድም ላይ ያለን ይመስላል በአሳዛኝ ሁኔታ። ከዚህ ኮመንት በመቀጠል እንግዲህ ማንሳት የሚፈልገው ለአብዬ የተጠቀምካቸው ሞዴሎች በጣም አመርቂ ናቸው፣ ጥሩ ጥሩ ናቸው። ግን አንድን በኮንትሮልድ ኢንቫይሮንመንት ውስጥ የሚሰራ የተወሰነን አካል ብቻ ከንግድ ሴክተርም የተወሰኑትን ብቻ ከልሎ የሚሰራ ሞዴል ነው ብዙውን ጊዜ አፕላይ የሚያደርጉ በዛ ኮንትሮልድ ኢንቫይሮንመንት ውስጥ የሚደረግን ለውጥ ነው የሚያመጡት። ይህ በማህበረሰብ ላይ በምመጣበት ጊዜ ብዙ ክፍተቶች አይኖሩትም ወይ? የሚወሰዱ ትምህርቶች አሉ፣ ግን በጣም ዳይቨርጀንት የሆኑ አይዲያዎች ሊኖሩ ይችላሉ። ለምሳሌ ለውጥ አምጪዎች በኢንተርፕራይዝ ውስጥ ሚሊዮን ዶላሮችን አምነህ የምትሰጣቸው ናቸው። ፖለቲከኞችን ግን ንግግራቸውንም አታምንም፣ መሪዎችን፣ የለውጥ መሪዎችን። ትልቅ ችግር አለ። ሁለቱን ሞዴሎች በማስታረቅ እና ይህ አይነት ኮምፓራቲቭ ወይ አደጋን አይፈጥርም ወይ አካሄዱ ኮምፕሌክስ የሆነውን ማህበረሰብን ዲፋይን ለማድረግ እና የጉዞውን አቅጣጫ ለማመላከት ዲፌክቲቭ አይደለም ወይ? በራሳቸውም ሞዴሎቹ አንዳንድ ጊዜ ለፕራይቬት ሴክተሩም ብቃት የላቸውም ተብሎ ክሪቲሳይዝ የሚደረጉ ሞዴሎች ይኖራሉ። ከዛ አሳልፈን ደግሞ የማህበረሰቡ ትምህርት አይገኝበትም ማለት አይደለም። ለማህበረሰብን ለመሰለ በጣም ኮምፕሌክስ ለሆነ ነገር ስናውለው ይበልጥ ነገሩ ሰፍቶ ምዝጋድ አያደርግም ወይ ጀጅመንታችንን የሚል ኮመንት ነው ያለኝ። ምን ሀሳብ ይኖርሃል በዚህ ጉዳይ ላይ? ቴንክ ዩ። አብዬ ለተነሱት ሀሳቦች መልስ መስጠት ትችላለህ። ምናልባት እነዚህን መልስ ከሰጠ በኋላ ዝግጅታችንን የምናጠናቅ የተለየ አንገብጋቢ ጉዳይ ካልተነሳ በስተቀር መቀጠል ትችላለህ። አብ ኦኬ፣ አመሰግናለሁ ሁላችሁንም። እንደዚሁ በተለይ ዶክተር ታደሰም እንደ ፓራዶክስም አንዱ ያስቀመጠው እንትን ጥሩ ነው። ምናልባት ከዛ በፊት ሳረሰው ወንድሜ ኤልያስ ይመስለኛል የባለፈው ስርዓት እያለ ያለበት ሁኔታ አለ። እኔ ግን የባለፈው ይሄኛው በሚለው ስርዓት ማየት ያለብን አይመስለኝም። ምክንያቱም ቼንጅ ነው፣ አንድ አካል ተለወጠ ማለት በተለይ እንደ ድርጅት በምናይበት ወቅት ነሰሰርሊ ያኛው ፈርሶ ይሄኛው ተተካ የሚለው ላይሆን ይችላል። ልክ ሉዊን ሞዴል ላይ እንዳየ ነው ከዛ ከኪዩባ ወደ 3 ማዕዘን የሄደበት ሁኔታም አይደለም። ምክንያቱም ኢቨን የጠውጥ አራማጆች ራሳቸው ሪፎርም ነው ያደረግ ነው ምክንያቱም ከነበረው ስቲል ሪቴይን የምናደርገው አለ። እስካሁን ጌይን ያደረግናቸው አሉ። ድክመቶች ቢኖሩብንም መልካም ስራዎች እና ገጽታዎችም ነበሩን። ገጽታዎች ጥሩ ገጽታዎቻችንን እንቀጥልበታለን፣ በመጥፎ እና በጎደሎ ደግሞ እንሞላበታለን የሚል ሂደት ነው እየሄዱ ያለው። ስለዚህ እኔ እንዳልኩት ለውጥን በምናይበት ወቅት በሁለት መልኩ ነው ለማየት ያሰብኩት። አንደኛው ኢህአዴግ ራሱን ለውጦ ሰርቪስ ዴሊቨር ህብረተሰቡ በጠየቀው መልክ ግልጋሎቴን ለመስጠት ያስችለኛል ያው አይነት ለውጥ አለ። የዛ ለውጥ ውጤት ደግሞ ህብረተሰቡ አት ዘ ኤንድ የኢህአዴግን መለወጥ አይደለም ጥያቄው፣ እሱ ዘንድ እሱ ቦርድ ላይ እሱ እጅ ላይ የሚያርፍ እሱ ፊል የሚያደርገው እሱ ሴንስ የሚያደርገው
ለውጥ ነው የሚፈልገው። እንግዲህ ያ ለውጥ ገና በሂደት ያለንበት ነው። ኢህአዴግ ተለውጫለሁ ብሏል። የራሱን ድርጅታዊ አለዋወጥ ነው እየሄደ ያለው። ያንን የተለወጠውን የእሱ በአዲስ መልክ አገኘሁት የሚለውን ባህሪ ስትራክቸር ይዞ ደግሞ ህብረተሰቡን ለመለወጥ እያደረገ ያለው ጥረት አለ። ስለዚህ እነዚህን ለይተን ማየት ያለብን ይመስለኛል። ስለዚህ የትናንቱ የዛሬው ከሚለው ያው በአዲስ መልክ ነው፣ አዲስ ስራ ነው ለመስራት እያሰባሉት which is ብዙ እንትን ነው። ነገር ግን በስም ደረጃ እንደ ድርጅት ትናንትና የነበረው ድርጅት ነው ዛሬም ላይ ያለው። ይሄንን ለውጥም ከግብ አደርሳለሁ ብሎ እየተንቀሳቀሰ ያለው እሱ ነው። ስለዚህ ያችን የኔ እይታዬ ነው። ኦፍኮርስ ዛሬ ልንለያይ እንችላለን። እኔ ግን የማየው በዛ መልክ ነው። ሁለተኛ ወንድሜ ፍትህ ያነሳው የትኛውም ሞዴል በራሱ በቂ ነው ሙሉ ነው የሚል እንትን የለም። ፕሬዘንቴሽንም ላይ አይተው ከሆነ ከአንዱ ወደ ሌላው እያጣረስኩኝ እስካሁን ተደረጉ በሚባሉት ለውጦች ውስጥ ሊንጸባረቁ የሚችሉ ባህሪያቶችን እያነሳሁም ነው የሄድኩበት። ሁለተኛ ያንተንም እንግዲህ የመጀመሪያው የትኛውም ሞዴል ፐርፌክት እና ኮምፕሊት ነው የሚል እንትን የለም። የተለያዩ ድርጅቶችም ያው ብዙ ሞዴሎች ራሱ ደግሞ ኦቨርላፕ ያደርጋሉ። አንደኛው ሞዴል ሌላኛው ውስጥ አስገብተህ ለታየው ወደ ዝርዝር ስትገባ፣ ለምሳሌ ኢቭን በሉዊን ሞዴል ጋር ስትገባ እነዚህ ወደ የት ነው ለውጥ የሚለው ቪዥኑን ሴት አፕ ማድረግ፣ ስትራቴጂውን ማስተካከል፣ እነዚህ የሚፈለገው ባህሪ የትኛው ነው ብሎ ዲተርሚን ማድረግ፣ በምን መልኩ እነዛን ባህሪዎች ኦቨርካም ወይም ደግሞ የሚፈለጉትን አጉልተን ማቅረብ እንችላለን፣ የማይፈለጉትን ማዳከም እንችላለን የሚሉት ነገሮች ሁሉ አተው ኢምፕሊመንት የሚደረጉበት ሁኔታ አለ። እዚህ ላይ እኔ ሳቀርበው ይሄኛው ሞዴል ነው የሚጠቅመን ወይም ይሄኛው ሞዴል ነው የምንከተለው በሚል ሳይሆን እዚህ ላይ አዌርነሳችንን ዴቨሎፕ እንድናደርግ አማራጮች አሉ፣ የተለያየ አይነት እይታዎች አሉ፣ የተለያየ ልንትገለገልባቸው የምንችላቸው ነገሮች አሉ የሚለውን ትልቁ ዓላማ እሱን ማመላከት ነው። ሁለተኛው በእነዚህ ሞዴሎች ውስጥ ደግሞ አሁን አገር ውስጥ ያለው ሂደት ልናይ የምንችልበት መስተዋት አለን ወይ የሚለውን በማየትና ያንን አፕሪሼት ለማድረግ ወደፊትም ደግሞ እንደዚህ አይነት የለውጥ ሂደቶችን አብረን ተጋሪ መሆን እንድንችል የሚለው ነው። ስለዚህ እነዚህን ሞዴሎች ልናያቸው የሚገባው እንደ ያው ይሄ ሁሉን አካታች ወይም በቂ በራሳቸው ናቸው የሚለው እንዳለ ሆኖ ልናይ የምፈልገው የመጀመሪያው ሞዴሎቹን ስናይ ኢህአዴግን ነው ፊት ለፊታችን ማስገባት የምፈልገው። ምክንያቱም ሌላው ለውጥ ገና ነው። እኔ ባለፈው አሁን ያው ፍሪዝ ዲፍሪዝ እንትን ፍሪዝ ቼንጅ ተደርጎ ዲፍሪዝ ላይ ነን የሚል እንትን ነበር። ነገር ግን ዌር ፋር አዌይ በኢህአዴግ ደረጃ ሊሆን ይችላል። ነገር ግን እንደ ህዝብ ለሚፈልገው ለውጥ ግን ገና ነን። ገና ኢቭን የለውጥ ኤንቫይሮንመንቱ ስቴብል አይደለም። የተለያዩ ስቴክ ሆልደሮች ኦንቦርድ አልመጡም። የትኛውን ሂደት እንፈልጋለን የሚለው ገና ዲተርሚንድ አይደለም። እየዋዠቅን ያለንበት ሂደት ነው። ነገር ግን ዌ አር ኦን ጆርኒ። ስለዚህ ይሄንን አፕሪሼት ነው ማድረግ ያለብን እንጂ ሞዴሎችን ከአንድ ካምፓኒ አንስተን ለህዝብ ልንጠቀምባቸው አይደለም። ምክንያቱም ኢቭን ምልሃውን ስትራክቸር ጋር በምትመጣበት ሶሻል ስትራክቸሩን አይደለም የምናየው። እና በዚህ መልኩ ቢታዩ የሚል አጠቃላይ ሀሳብ አለ። ሌላው መጨረሻ ኦፍኮርስ ዶክተር ታደሰ ያነሳው የክላሪቲ ጉዳይ በእርግጥ አንዱ በተለይ በየትኛውም ሂደት ላይ ኤክሰለንሲን የምንፈልግ ከሆነ የመጀመሪያው የሚያስፈልገው ነገር አምቢጉዊቲን ማስወገድ ነው። ግልጽ የሆነ ለዚህም ነው ቪዥኑ ተቀምጦ፣ ያ ቪዥን ግን ለቪዥን አውጪዎቹ ብቻ ግልጽ የሚሆን ሳይሆን
እታች ላሉት ተከታዮች መዳረሻው ግልጽ ሆኖ ብሩህ ሆኖ ሊታያቸው ይገባል። ያ የብዙ የትራንስፎርሜሽን ምንበለው የሪፎርም ምንበለው የለውጥ ምንበለው በካምፓኒ ሌቭል የሚሆን በትልቅ በፕራይቬት ሴክተር የሚሆን በፐብሊክ ያ አለመኖር ትልቅ እንቅፋት ነው። ምክንያቱም ያ ከሌለ የከላይ ያሉት አካላት መፋተግ ብቻ ሳይሆን እታች ያሉት ቀና የሆነ እይታ፣ ቀና የሆነ አመለካከት ያላቸው ሁሉ ድንብርብራቸው የሚወጣበት ሁኔታ ይኖራል። ስለዚህ ያን ክላሪቲ ኢስታብሊሽ ማድረግ ወሳኝ ነው፣ የግድ ነው። ለዚህ ነው አሁን እንደ ሀገር በምናስብበት ወቅት ለውጡን እንደ ህብረተሰብ በምናስብበት ወቅት ያንን ማስቀመጥ ስላልቻልን ገና ለውጡ ተካሄደ ማለት የምንችልበት ቦታና ሁኔታ ላይ አይደለም ያለ ነው። ነገር ግን ያንን ለማድረግ የለውጥ ኢንቫይሮንመንቱን ይሄ ካልቸር ኦፍ ቼንጅ የሚለው ለማምጣት ጥረቶች እየተደረጉ ነው። በባህሪ ደረጃም እንደዚሁ ስትራክቸራል እና ፖሊሲ ዋይዝ ያሉ ማነቆች ተወግደው ስቴክ ሆልደሮች በማይልስ ተራርቀው በሶሻል ሚዲያ እና በሬዲዮ ከሚነጋገሩ በአካል ሊነጋገሩ የሚችሉበትን ሁኔታ ተፈጥሮ ያለው ማለት ነው። ስለዚህ ያ ክላሪቲ ገና መምጣት መቻል አለበት። ምናልባት እዚሁ ጋር አብሬ የማስቀምጠው ከክላሪቲ ጋር በተጨማሪ ፎከስ ነው። ለአንድ ሰክሰስ ይሄ ግብ ዛ ኮሚትመንት የሚለውም ውስጥ ይገባል። ነገር ግን በለውጥ ሂደት ውስጥ ብዙ ዲስረፕቲቭ የሆኑ ብዙ ረባሽ ነገሮች ይከሰታሉ። ስለዚህ እነዛ አይነት ክስተቶች መሪዎችን ከአለሙት ዓላማ ከያዙት መንገድ እንዳያሳስቷቸው ፎከስድ መሆን መቻል አለባቸው። ይሄንን በጣም አስፈላጊ ነው የሚሆነው። ሌሎችም ፖይንቶች ይኖራሉ። ያው በጣም ሰፊ የሆነ በጣም ውስብስብ የሆነ ቶፒክ ነው። ምናልባት ዶክተር ታደሰም ወይም ሌሎችም በእንደዚህ አይነት ጉዳዮች ላይ ሰፋ ያለም ልምዱም ጥናቱም ሊኖር ይችላል እና እንደው እንደ መጨረሻ ሰጀስት የማደርገው ተመሳሳይ ተከታታይ ፕሮግራሞች ያስፈልጋሉ የሚል እንትን አለኝ። ያንን እንግዲህ አዘጋጆቹ እሰቡበት። በተረፈ በጣም አመሰግናለሁኝ። በጣም ቆንጆ ጊዜ ነበረ። እኔ ካቀረብኩ በላይ ከእናንተ ከመጡ ሀሳቦች ተምሬያለሁ። ታንክ ዩ ቨሪ ማች። እናመሰግናለን አብዬ። ተሳታፊዎቻችንን ሁላ እናመሰግናለን። ያው ወደ ማብቂያው ሰዓታችን ትንሽ ስለሄደ ፕሮግራማችንን እዚሁ አካባቢ የምንፈጽመው ይሻላል መሰለኝ። እንግዲህ ዛሬ የነበረን የለውጥ አመራር በሚል ርዕስ የተዘጋጀው ውይይታችን እዚሁ ላይ ያበቃል። ይህንን ውይይት አዘጋጅቶ ያቀረበላችሁ አዲስ ምዕራፍ ለፍትህና ለእኩልነት የተሰኘው ድርጅታችን ነው። አዲስ ምዕራፍ ለፍትህና ለእኩልነት ሀገራችን ኢትዮጵያ ላይ ፍትህ፣ እኩልነትና ዴሞክራሲያዊ አስተዳደር ይሰፍን ዘንድ በበጎ ፈቃደኛ ግለሰቦች የተቋቋመ ድርጅት ነው። ይህ የውይይት መድረክ ደግሞ አንዱ የስራችን ክፍል ሲሆን ጤነኛ የሆኑ ውይይቶች ከምን ጊዜውም በላይ አሁን ያስፈልጉናል ከሚል እሳቤ የተጀመረ ነው። ውይይቱን ስመራ የነበርኩት ፈይሰል ያሲን ሲሆን የመግቢያ ሀሳብ ያቀረቡልን ደግሞ አቶ አብዬ ያሲን ናቸው። ሳምንት እንግዲህ በተመሳሳይ ሰዓትና ቦታ ማለትም በዙም መድረክና በፌስቡክ የቀጥታ ስርጭት ሀገራችንን የተመለከተ ጉዳይ አንስተን እስክንወያይ እስክንገናኝ ድረስ መልካም ጊዜን እመኝላችኋለሁ። በውይይታችን ለተሳተፋችሁ ሁላ በአዲስ ምዕራፍ ለፍትህና ለእኩልነት ስም ምስጋናዬን አቀርባለሁ። የዝግጅታችንን መግቢያ ሀሳብ ያቀረብልን እንዲሁም ለተነሱ ሀሳቦች፣ ጥያቄዎች ማብራሪያ የሰጠንን አቶ አብዬ ያሲንንም እንዲሁ በአዲስ ምዕራፍ ለፍትህና ለእኩልነት ስም እያመሰገንኩ የዛሬውን የውይይታችን መድረክን በዚሁ እንጨርሳለን፣ በዚሁ እንዘጋዋለን። ሁላችሁንም ከልብ አመሰግናለን። ፌስቡክም በዙምም ለነበረን ቆይ የነበራችሁን የተከታተላችሁ ታዳሚዎቻችን ሁላ ምስጋናችን የደረሳችሁ። ሳምንት እንገናኝ። የሳምንት ሰው ይበለን። መልካም
እናመሰግናለን።